ኢሳት ያለፉትን 10 አመታት የተሻገረው በእናንተ ድጋፍ ነው። ኢሳትን መደገፍ ዲሞክራሲያዊ ስርዓት እንዲገነባና ሐሳብን የመግለጽ ነጻነት እንዲከበር እንዲሁም የኢትዮጵያ ህልውና እንዲጠበቅ ያግዛልና ዛሬም ኢሳትን ይርዱ። በተለይ ኢትዮጵያ አሁን ባለችበት ሁኔታ የሐሳብ ነጻነትን የሚያሰፍንና ኢትዮጵያዊነትን የሚያጎላ አንድነቷን የሚያጠናክር ሚዲያ ያስፈልጋታል። የኢሳት አባል ይሁኑ። በስልክ ቁጥር 888-772-3728 ኤክስቴንሽን 4 በመደወል ወይም በድረገጻችን ላይ ሳይን አፕ የሚለውን ክሊክ በመጫን የኢሳት ቋሚ ወራዊ ክፍያ አባል በመሆን ይመዝገቡ። ወዳጆንም ያስመዝግቡ። ኢሳት የኢትዮጵያ ህዝብ አይንና ጆሮ። ኢትዮጵያውያን መቆጠራችን ለጥቅማችን ለልጆቻችን ለቤተሰቦቻችን ለእናቶቻችን ለአባቶቻችን የሚያስፈልጋቸው ነገሮች በሙሉ የምናገኘው سنቆጠር ነው። ለማህበረሰቤ ዋጋ ስለምሰጥ እቆጠራለሁ። ለራሴም ሆነ ለማህበረሰቤ ዋጋ ስለምሰጥ እቆጠራለሁ። ለማህበረሰቤ ዋጋ ስለምሰጥ እቆጠራለሁ። አደራ ተቆጠሩ። ሰላም ጤና ይስጥልን ተመልካቾቻችን። ከዋሽንግተን ዲሲ ኢሳት ስቱዲዮ ያክብሮት ሰላምታችንን እናቀርባለን። የመስከረም 7 2013 ዓመተ ምህረት የለተ ሐሙስ ለታይ ፕሮግራማችንን አሁን ጀምረናል። የፌደራል የሰነዶች ማረጋገጫ ኤጀንሲ ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛት እንደማይቻል ዛሬ አስታውቋል። ከዛሬ ጀምሮ አሰራሩ ተግባራዊ እንደሚደረግም ተገልጿል። ይሄ ዋንኛው አጀንዳችን ሆኖ በዛሬው ለታይ ፕሮግራማችን ነው ያያለን። የተለያዩ ጉዳዮችን እናነሳለን። አብራችሁ እንድትቆዩ የምንጋብዘው ወንድማገኛሹ ከለንደን ጴጥሮስ መስፈን ከቨርጂኒያ እና መሳይ መኮንን ከዚህ ከዋሽንግተን ዲሲ ነው። መረጃዎችን በመለዋወጥ ዝግጅታችንን እንቀጥላለን። ሁለታችሁንም አመሰግናለሁ። እንግዲህ የተለያዩ ዜናዎች አሉ። በመነሻችን ያነሳውትና የዛሬው አንዱ የመወያያ አጀንዳችን የሚሆነው የፌደራል የሰነዶች ማረጋገጫ ኤጀንሲ ገንዘቦችን ማንጥሬ ገንዘብ አማካይነት የንብረት መግዛትም ሆነ መለወጥ የማይቻል መሆኑን አስታውቋል። ይሄ ከለፈው ሰኞ ተግባራዊ ከተደረገው የብር ኖት ለውጥ ጋር የተያያዘ እንደሆነም ተመልክቷል። ሌሎች ዜናዎችም አሉን። በዛሬው ዕለት የፌደራል ኃይሎች መግለጫ አውጥተዋል። የፌደራል ኃይሎች መግለጫ በኢትዮጵያ የሽግግር መንግስት እንዲቋቋምም የጠየቁበትን መግለጫ ነው ያወጡት። በዝርዝር ምናልባት ወደ ኋላ ላይ እንመለከቷለን። ጴጥሮስ ካንተ ልነሳና ምን ዜናዎች አሉ በእጅ? አመሰግናለሁ መሳይ። እንግዲህ በዋናነት ከዚህ ከገንዘብ መቀየር ጋር ተያይዞ ያሉ በርከት ያሉ ዜናዎች እየተሰሙ ነው። በተለያዩ የሀገሪቱ ክፍሎች ላይ በህገወጥ መንገድ እየተዘዋወሩ ያሉ ከፍተኛ መጠን ያላቸው ገንዘቦች መያዛቸውን እየተሰማ እንደሆነ ያየን ነው። በዋናነት ግን እኔ ላነሳ የምፈልገው ዜናዎች ከዚህ ከቤንሻንጉል ጉሙዝ መተከል ዞን ላይ ከተፈጸመው የግድያ ወንጀል ወይም ደግሞ የጭፍጨፋ ቀጥሎ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው መግለጫ አለ። ሰብአዊ መብት ኮሚሽኑ በመግለጫው በክልሉ ላይ ያሉ ሰላምን የማስከበር ስራዎች በጣም ብዙ ችግሮች ያሉባቸው ቢሆንም ነገር ግን ተበረታተው ሊቀጥሉ የሚገባቸው ሲሆን እንዲሁም ደግሞ በክልሉ ውስጥ ያሉ ግጭቶች፣ መፈናቀሎችና ግድያዎች በአስቸኳይ ሊቆሙ እንደሚገቡ መግለጫውን አውጥቷል። እንግዲህ ዝርዝር የሆነ ብዙ ነገሮችን ነው በውስጡ በመግለጫው ያካተተው። ሌላኛው በዚሁ ጋር ተያይዞ የኢዜማ በዚህ ጉዳይ ላይ አሁንም ሐሳቡን ሰንዝሯል። ኢዜማ እንግዲህ በማህበራዊ ድረገጹ ላይ ባሰራጨው ጽሑፍ ላይ እንደተናገረው የዜጎችን በህይወት የመኖር መብት ማስከበርና ማክበር ያልቻለ መንግስት ለልማትና ለብልጽግና ማውራት የሞራል ልዕልና ሊኖረው አይችልም የሚል
አንዱን ታያለው ሐሳብ አስተናግሯል። በዚህም ሐሳብ መንግስት የዜጎችን ሰላምና ደህንነት ቅድሚያ ሰጥቶ ማስጠበቅ መቻል እንዳለበት ነው የሚያትተው። ሌላኛው ቢቢሲ አማርኛ ይዞት የወጣው ዘገባ ነው። እስክንድር ነጋን የሚመለከት ዜና ነው። እንግዲህ እስክንድር ነጋ በጉዳያቸው በፖሊስ ተይዞ ቆይቶ አሁን ክስ መመስረት በመቻሉ እስክንድር ነጋ ወደ ማረሚያ ቤት እንዲዛወር መታዘዙ ይታወቃል በፍርድ ቤት። በዚህም የተነሳ እንግዲህ ወደ ቃሊቲ ተዛውረዋል። ከሁሉም በላይ ዜናውን ልዩ ያደረገው ከዚህ በፊት ለ6 ዓመታት ታስረውበት የነበረው በተለምዶ ዋይት ሀውስ ተብሎ የሚጠራው ክፍል ውስጥ በድጋሚ እንዲገቡ መደረጋቸውን ጠበቃቸው ሄኖክ መግለጹ ነው የሰማ ነው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። መሳይ አመሰግናለሁ። ጴጥሮስ፣ እንግዲህ ዛሬ የመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል ማመር ተሰማ መግለጫ ሰጥቷል። በዚህ በቤኒሻንጉል ጉዳይ ላይ ነው። የቤኒሻንጉል ጉሙዝ ክልል መንግስት ዝግጅት አለማድረጉ በቅርቡ በ3 ወረዳዎች ጥቃት ለፈጸሙ ኃይሎች ምቹ አጋጣሚ ፈጥሯል የሚል እንደምታ ያለው መግለጫ ነው የሰጡት። እንግዲህ የቤኒሻንጉል ክልል መንግስት ዝግጅት ቢያደርግ ኖሮ መቆጣጠርና ጥቃቱን ማስቀረት ይቻል እንደነበረ ነው የገለጹት። ስለዚህ መከላከያ ሰራዊት ደርሶ ከ25000 በላይ ዜጎችን ወደ መኖሪያ ቤታቸው እንዲመለሱ ማድረጉንም ጠቅሷል። በአሁኑ ሰዓት አካባቢው ላይ ሰላም ሰፍኗል ያሉት መከላከያ ወደ አካባቢው አልደረሰም እየተባለ የሚነገረውንም አስተባብሏል። ከዚህ በተጨማሪ በመከላከያ ሰራዊቱ በሄሊኮፕተር የተለያዩ እርምጃዎች ተወስዷል በሚል በአንዳንዶች የተገለጸውንም እንደዚሁ መከላከያ ሚኒስቴር የምዕራብ እዝ ማስተባበሉን በትላንትናው ዕለት ተገልጿል። ወንድማገኝ፣ ወደ አንተ ልምጣና በእጅህ ምን አይነት መረጃዎች ይገኛሉ? አብዛኛውን አንተም ጴጥሮስም ሄዳችሁበታል። በተለይ በዋናነት ከቤኒሻንጉል ጋር ተያይዞ ያንን ጭፍጨፋ በማውገዝ ኢዜማም መግለጫ አውጥቷል። ለኢትዮጵያ ሰብአዊ መብት ኮሚሽንም ጉዳዩ አሳስቦኛል ብለዋል። እንግዲህ በዚህ ጉዳይ ላይ በድርጊቱ ተሳታፊ የሆኑት ለሕግ እንዲጠየቁ ይህንንም ለማስቆም በተለይ በሕይወት የመኖር መብት ኢትዮጵያ ተቀብላ ያጸደቀችውን የአፍሪካ ቻርተርም የዓለም አቀፍ የሰብአዊ መብቶች ሕግ መከበር እንዳለበት ገልጸዋል። እና እንግዲህ ይሄ ጉዳይ ብዙ ጆሮ የሳበ ነው። እስካሁን ግን እኔም መከላከያ ምናልባት ጸጥታ ኃይሉ ጉዳዩን ካወቀ ጀምሮ አካባቢውን ለማረጋጋት ሞክሯል። ቅድም ያልካቸው ሜጀር ጀነራል ተሰማም 150 ኪሎ ሜትሩን የሚያስኬድ ቦታ ላይ 50 ኪሎ ሜትር ሰራዊቱ በእግር በመጓዝ ይህንን ህገወጥ ሽፍታ ለመደምሰስ ይችላሉ ብለዋል። አሁን እርምጃ የተወሰደ ነው። ግን እስካሁን ምናልባት አሁንም ለተለያዩ ወሬዎች ያጋለጡ የሚችሉ መረጃዎች ወይም ማስረጃዎች ለምንድን ነው ይፋ ያልሆኑት? አሁንም የክልሉ ኃይል ወይም በክልል ውስጥ ያሉ ለዚህ ለሽፍታ የሚመግቡ ኃይሎች አሉ ወይስ መረጃው አልተጠናከረም? በዚህ ይህንን ጭፍጨፋ የፈጸሙት አካላት የተወሰኑት በቁጥር ስር ውለዋል ከተባለ የሞቱት ሰዎች ምን ያህል ናቸው? ማንነታቸውን መግለጽ ቢቻል ለምንድን ነው እስካሁን የዘገየው የሚል ጥያቄ በብዙ ዘንድ የተነሳ ነው። ግማሹ 50 ይላል፣ ግማሹ 80 ይላል፣ ግማሹ 100 ይገምታል። ከግምት ለመውጣት ድርጊቱ ከተፈጸመ ወደ 10 ቀን አልፎታል እና እንደው በዝርዝር መግለጽ ቢቻል የአማራ ክልላዊ መንግስት በተለይ የአማራ መገናኛ ብዙሃንም የክልሉን ባለስልጣናት አነጋግረው መረጃ እንሰጣለን ካሉ በኋላ ይህ መረጃ እስካሁን ወደኋላ የቀረበት ሁኔታ ትንሽ ግራ አጋቢ ነው። የክልሉ መንግስት ግን ያው በተወሰነ መልኩ ጉዳዩን ከማስጮ እናረጋጋ የሚል ጥሪም ታክሎበታል። ይህን ካክልኩ ሌላው ዜና ምንድን ነው? የኦሮሚያ ፍርድ ቤት በተለይ ምስራቅ ሸዋ ዞን በአቶ ልደቱ አያሌው ላይ ሌላ ክስ በህገወጥ ጦር መሳሪያ የሚል ወንጀል ተከሰው ድጋሚ እንግዲህ ክሱ እንደ አዲስ ፖሊስ መስርቷል። ብዙ ሰዎች ጥያቄ እያነሱ ያለው ነገር ምንድን ነው? አቶ ልደቱ መጀመሪያ የተያያዙበት ከአርቲስት ሃጫሉ ግድያ ጋር ተያይዞ የቢሾፍቱ አካባቢ ያሉ ቄሮዎችን በማስተባበር የሚል ነበረ። በቁጥር ስር ከዋሉ በኋላ ፍርድ ቤቱ ያንን ክስ ውድቅ አድርጎ እንዲወጡ ካዘዘ በኋላ በቁጥጥር ስር የዋለ ላይ ሌላ ወንጀል መፈለግ ተገቢ ነው ወይ የሚል የአቶ ልደቱ ጠበቃ አንስተው ነበር እና ይሄ አሁንም ግራ አጋቢ ነው። ምናልባት ያሳለፍነውን ያንን ጊዜ በህዋት ጊዜ የነበሩ የፍርድ ቤት ድራማዎች እንዳይደገሙ ብዙ ሰው ስጋት አድሮበታል። ሌሎቹን ጉዳዮች እንግዲህ በሂደት ነው የምናያቸው። ሌላው ዜና ሁለተኛ ዙር የላቀ ግብር ከፋዮች የእውቅና ሽልማት ስነስርዓት ጠቅላይ ሚኒስትሩ ባሉበት ተካሂዷል። ለ200 ነጋዴዎች
የተለያዩ ውክና ሰርቲፊኬቶች ከብር ይወርቅ የመሳሰሉትን የተሸለሙበት ነው። ዜናዎቹ እነዚህ ናቸው መሰለኝ። ወንድማገኝ እንግዲህ ከአቶ ልደቱ አያሌው ጋር በተያዘ የተነሳውን መረጃ የተወሰኑ ነጥቦችን ለማከል ያል ነው። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ እሳቸው በአባልነት የሚሳተፉበት ፓርቲ ማለት ነው። የፓርቲው ፕሬዚዳንት አቶ አዳነ ደስታደሰን አነጋግሬያቸው ነበር። አቶ አዳነ እንደሚሉት ከሆነ እንግዲህ የአዲሱን የጦር መሳሪያ አስተዳደር አዋጅን በመተላለፍና የፍቃድ የሌለው የጦር መሳሪያ በመያዝ ወንጀል ተጠርጥረዋል ነው ክሱ የሚያመለክተውና ከዚህ ቀደምም ከደህንነት መስሪያ ቤት ምክትል ኃላፊ ከነበሩት ሰው ሽጉጥ ተሰጥቷቸዋል በሚል ሲጠየቁ ነበረ። አቶ ልደቱ ግን ህጋዊ በሆነ መልኩ ያስቁት እንጂ ሌላ በስም ያለ በይዞታ ያለ የጦር መሳሪያ የለም ብለው መከራከራቸው ይታወሳል። ለማንኛውም በነገው ዕለት በዋስ እንዲለቀቁ ለማድረግ ከጠበቆች ጋር ሆነን እየሰራን ነው ብለዋል። በነገው ዕለት እንደሚፈቱ ወይም በዋስ እንደሚለቀቁ ተስፋ እናደርጋለን ያሉት አቶ አዳነ ታደሰም። ሌላው በመከላከያ ሚኒስቴር በኩል የተሰጠው መግለጫ ነው። በትላንትናው ዕለት የምዕራብ እዝ ጠቅላይ መምሪያ መግለጫ መስጠቱ ይታወሳል። በአካባቢው በተለይ በቤንሻንጉል ጉሙዝ ክልል በሶስቱ ወረዳዎች ያለውን ሁኔታ በቁጥጥሩ ስር ማድረጉን ጠቅሶ ነበረ። ከመከላከያ ሰራዊት ጋር በተያያዘ ብዙ ነገሮች ይነሳሉ። ያንንም ያስተባበሉበት መግለጫ ነው። በዛሬው ዕለት የመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል ማምር ተሰማ በሰጡት መግለጫ በወቅቱ የቤንሻንጉል ጉሙዝ ክልል መንግስት ዝግጁ ቢሆን ኖሮ ይህ ጥቃት መከላከል ይቻል ነበር የሚል ነገር አንስቷል። ይህም በተመለከተ ማስተባበያ ወይም በጉዳዩ ላይ ምላሽ እንዲሰጡ በሚል ወደ ተለያዩ የቤንሻንጉል ጉሙዝ ክልል ባለስልጣናት ጋር ደውዬ ነበር። በዚህ አጋጣሚ በቤንሻንጉል ጉሙዝ ክልል ባለስልጣናት ላይ ቅሬታ ማቅረብ ያለብን ይመስለኛል። መረጃ መንፈግና ለመረጃ በርን መዝጋት በራሱ አንድ ችግር ነው። ይሄ ስህተት መታረም ያለበት ይመስለኛል። በእርግጥ ሁሉም ናቸው ማለት አይቻልም። እንደነ አቶ አበራ አይነቶቹ እንደነ አቶ አብዱላዚዝም ከዚህ ቀደም መረጃ በመስጠት ይተባበራሉ። ነገር ግን የክልሉ ኮሚኒኬሽን ጉዳዮች ቢሮ ተብሎ ተከፍቶ የኮሚኒኬሽን ጉዳዮች ቢሮ ኃላፊው አቶ መለስ የተባሉ ግለሰብ ግን ብዙ ጊዜ መረጃ ላለመስጠት እምቢታ ሲያሳዩ ነው የምናስተውለው። ሌላው አቶ አሻዲል የክልሉ ፕሬዚዳንትም በተደጋጋሚ ስልካቸው ላይ በመደወል ምላሽ እንዲሰጡ መረጃ እንዲሰጡ ብንሞክርም ፈቃደኛ የሆኑ አይደሉም። ስለዚህ በዚህ አይነት መልኩ መረጃ በመንፈግ የሚደረገውን አሰራር እንዲያርሙት በዚህ አጋጣሚ መልእክት ለማስተላለፍ ነው። ይህንን በተመለከተ ዛሬ መግለጫ የሰጡት የመከላከያ ሚኒስቴር ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል ማምር ተሰማ ከተናገሩት የተወሰኑትን እንስማና በዛ ላይ አስተያየት እንሰጣለን። በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በተወሰኑ ወመራ ቡለና ጉማ በሚባሉ ወረዳዎች የጠረፍ ቀበሌዎቻቸው ላይ በአካባቢው በህገወጥ መንገድ የተሰባሰቡ ሽፍቶች ህዝብ ላይ ተኩስ ከፍተው የደረሰ አደጋዎች ነበረ። በዚህ በተከፈተው ተኩስ የሰው ህይወት ጠፍቷል። የቆሰሉ ህብረተሰብ ክፍሎች አሉ። የወደመ ንብረት አለ። የተፈናቀለ ህዝብ አለ። ይሄ ሁኔታ እንደተሰማ የክልሉ መንግስት የክልሉን የጸጥታ ኃይል በማሰማራት ከአቅሙ በላይ ሲሆን ለመከላከያም ባደረገው ጥሪ መሰረት በጋራ ቦታው ላይ ሄደው በአካባቢው ሽፍቶች ላይ እርምጃ በመውሰድ አካባቢውን የማረጋጋት ስራዎች ተሰርቷል። በመተከል ዞን ላይ በተለይ በሶስት ወረዳዎች ላይ ዳንጉር፣ ማንደራና ፓዌ በሚባሉት በተለይ ለጠረፍ ቅርብ በሆኑት ቀበሌዎች ላይ ሌላ ጥቃት ነው የሰነዘሩት። ይህን ጥቃት የሰነዘሩት ህገወጥ ታጣቂዎች በተለያየ ጊዜ ከመንግስት የጸጥታ ኃይል በተለያየ ዲስፕሊን ችግር የተባረሩ በአካባቢው ያኮረፉ ወጣቶች ራሳቸውን ወደ ሽፍትነት ቀይረው እዛ በመደራጀት አሁንም እዛ አካባቢ ያለውን ህብረተሰብ በመከፋፈል ወደ ተኩስ እና ብጥብጥ እንደገቡ፣ በዚህም የሰላማዊ ሰዎች ህይወት አልፏል፣ ህዝቦች ቆስለዋል።
ንብረቶችንም የማውደም ስራዎች ሰርተዋል። የክልል ጸጥታው በቂ ዝግጅት ቢኖር ኖሮ ከነሱ አቅም በላይ የሚሆን አይደለም። ይሄንን ሲሰሩ የክልሉ የጸጥታ ኃይል ካቅም በላይ ሲሆን በቀጣይ ክልል መንግስት ለፌደራል መንግስት መከላከያ እንዲገባ ጥያቄ ነው ያቀረበው። ይህ ጥያቄ እንግዲህ ከሜጀር ጀነራል ማመር ተሰማ ቃለ መጠይቅ መረዳት እንደተቻለው የክልሉ መንግስት ዝግጅት ሊያደርግ ቢችል ኖሮ መቆጣጠር ይቻላል የሚል መልእክት ያለው እንደሆነ ነው መረዳት የሚቻለው። ምናልባት ጴጥሮስ ወደ አንተ መጣለው። እንግዲህ አሁንም ቢሆን እንዲህ አይነት ጥቃት ተደጋግሞ እንዳይመጣ እዛ አካባቢ በተለይ እንዲህ አይነቱ ነገር በየጊዜው ይከሰታል፣ ሰላማዊ ዜጎች ይሞታሉ። አሁንም ተመልሰው 25000 የሚጠጉ በአካባቢው የተፈናቀሉ ሰዎችን ወደ ቦታቸው እንዲመለሱ መደረጉን ገልጸዋል። ነገ ከነገ ወዲያ ምን ዋስትና ሊኖር ይችላል? እንዲህ አይነቱ ነገር አስተማማኝ ሰላም መፈጠር አለበት። የክልሉ መንግስት ይህንን ነገር መቆጣጠር ካልቻለ መከላከያ ሙሉ ኃላፊነቱን ወስዶ የሰላማዊ ዜጎች ህይወት ከእንግዲህ እንዳይጠፋ ማድረግ የሚቻልበትን አሰራር መዘርጋት ያለበት ይመስለኛል። እና በዚህ ላይ የምትሰጠው አስተያየት አለ? መልካም መሳይ፣ እንግዲህ የመከላከያ የተሰጠው መግለጫም እንዳለ ሆኖ የአማራ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ዋና ዳይሬክተር አቶ ግዛቸው ሙሉነህም ለኢዜአ የሰጡት መግለጫ ወይም ደግሞ ኢዜአ የዘገበው የእሳቸው ንግግርም አለ፣ ጥቂት ደቂቃዎች በፊት ነው። እሳቸውም እንደሚናገሩት ተመሳሳይ ሀሳብን ያነሳሉ። ግን የእሳቸው ላይ ደግሞ ለየት የሚለው ጥቃት አድራሹ ኃይል በቂ ወታደራዊ ስልጠና የወሰደ በእቅድ በበቂ ሎጂስቲክ እና በበጀት የሚመራ ከሀገር ውስጥና ከውጭ ሀገር የሚገኙ ጸረ ለውጥ ኃይሎች ጋር ትስስር ያለው ነው የሚል አንድምታ ያለው ሀሳብ ያነሳሉ። እንግዲህ በቂ እቅድ ያለው ወታደራዊ ስልጠና የወሰዱ በቂ የጦር መሳሪያ የታጠቁ እናም አንዳንድ እንግዲህ ምናያል እውነትነታቸውን ለማረጋገጥ አስቸጋሪ ቢሆንም ነገር ግን በማህበራዊ ድረገጾች ላይ እየተሰራጩ ያሉት ከፍተኛ የጦር መሳሪያን እየታጠቁ ስለመሆናቸው ጭምር ይነሳል። ከዚህም በተጨማሪ ሌሎች መገናኛ ብዙሃን በሰሯቸው ዘገባዎች ላይ ደግሞ እነኚህ የታጠቁ ኃይሎች እርምጃ ሊወሰድባቸው ወይም የአሰሳ ሊከናወን ሲል ቀድሞ መረጃ የሚሰጣቸው አካል እንዳለና ሸሽተው የሚያመልጡበት እድል መኖሩን በተለያዩ አጋጣሚዎች እየተሰማ ነው ያለው። እንግዲህ የመከላከያውንም ሀሳብ የተሰጠውንም ጉዳይ እንዳለ ሆኖ በመጀመሪያ ደረጃ በዚህ ደረጃ እንግዲህ ራሱ የአማራ ክልል ኮሚኒኬሽን ጉዳዮችም አምኗል፣ የክልሉ መንግስትም ሌሎችም እየተናገሩት ነው። ይህን ያህል ቁጥር ያላቸው ወጣቶችም ሰዎችም የጦር መሳሪያ ተደራጅተው በሎጂስቲክ በገንዘብ በስልጠና ይህንን ደረጃ ላይ ደርሰው ጥቃት እንግዲህ አንድ ሰው ሁለት ሰው ላይ አይደለም፣ በርከት ያሉ ሰዎች ላይ ጥቃት ፈጽሞ በአንድ ቀንም ሳይሆን በተደጋጋሚ ለተከታታይ ቀናት ጥቃቶችን ከአንድ ወደ ሌላ ቦታ እየተዘዋወሩ በአንድ ከተማም በሌሎች ከተሞች ላይም ጥቃት መፈጸም ሲችሉ እንዲህ አይነት ጥቃት ሊፈጸም እንደሚችል እንዲህ አይነት ስልጠና የወሰደ የታጠቀ ኃይል ስለመኖሩ የፌዴራል መንግስት የደህንነት መስሪያ ቤት ምን እየሰራ ነበር? በዚህ ጉዳይ ላይ አስቀድሞ መረጃ የለውም ወይ? የክልሉ መንግስትስ? የአማራ ብሔራዊ ክልላዊ መንግስትስ? የእነኚህ ክልላዊ መንግስታቶች ስም ብቻ ነው ወይ ይዘው የተቀመጡት? በእነኚህ ክልላዊ መንግስቶች ውስጥ ያሉ የደህንነት መስሪያ ቤቶች ምንድን ነው እየሰሩ ያሉት? ቅድምም የመከላከያው እንግዲህ ጀነራል መሐመድ ተናግረዋል፣ በቂ ዝግጅት ቢደረግ ኖሮ ከክልሉ አቅም የሚበልጥ አይደለም ብለው ነግረውናል። እውነት ነው። ሻሸመኔ ላይ ግን ይቅርታ፣ እዚህ ቤንሻንጉል ላይ የተፈጸሙ ጥቃቶች አንድ ጊዜ አይደሉም፣ እየተደጋገሙ የመጡ ናቸው። እነኚህ ጥቃቶች ከዚህ በፊት የተፈጸሙ ጭፍጨፋዎችና እልቂቶች የክልሉ መንግስት እንዲደራጅና ራሱን እንዲጠብቅ በቂ ማንቂያዎች አይደሉም ወይ? ነው ወይስ ልክ እንደ ሻሸመኔው ድንገት ነው የመጣብን የሚል ማስተባበያ ሊሰጥ ተፈልጎ ነው? ስለዚህ እኔ የሚታየኝ ወይም በዚህ ጉዳይ ላይ የክልሉ መንግስት ኃላፊዎች ራሳቸው ተጠያቂ ሊሆኑ የሚገባበት ገለልተኛ አካል ይህንን ጉዳይ የሚያጣራበትና የመንግስት ካድሬዎች፣ የመንግስት የስልጣን ኃላፊዎች እና የመንግስትን ቢሮ ላይ የተቀመጡ ግለሰቦች በዚህ ግድያ ውስጥ እጃቸው ምን ያህል ድረስ እንዳለበት መጣራት መቻል አለበት። ይሄ ለአንድና ለመጨረሻ ጊዜ የማያዳግም እርምጃ የማይሰጥበት ከሆነ በእንደዚህ አይነት መልኩ እንግዲህ ሌሎችንም ለሌላ ጥፋትና ወንጀል የሚያበረታታ ወደ ማባራ ግጭት ውስጥ እልቂት ውስጥ የሚከተን ስለሚሆን አሁን ሁሉም አካል ቆሞ በዚህ ጉዳይ ላይ የማያዳግም ምላሽ ለመስጠት
ማሰብ ይገባል ነው ምለው መሳይ። የኢትዮጵያ የሰብአዊ መብቶች ኮሚሽንም በዛሬው መግለጫው ገለልተኛ ምርመራ በማካሄድ ጥፋተኞች ለህግ እንዲቀርቡ ነው የጠየቀው። ከክልሉ መንግስት መረጃዎችን ማግኘቱንም ጠቅሷል። የክልሉ መንግስት በዚህ ደረጃ መግለጫ መረጃዎችን ለእንደዚህ አይነት ተቋማት መስጠቱ በራሱ የሚደገፍ ተግባር ነው። በዚህ መልኩ የከፈተውን በር ለሚዲያዎችም በመክፈት እንዲህ አይነቱ ነገር ባጭሩ የሚቀጭበትን መንገድ መፈለግ ያለበት ይመስለኛል። በትላንትና ሁለትም ስንወያይ እንዲህ አይነቱ ነገር በሀገር አቀፍ ደረጃ በአጠቃላይ በኢትዮጵያ መሰል ግጭቶች አሉ። የቤንሻንጉሉን ያህል የከፋ ባይሆንም በደቡብ ኢትዮጵያ እንደዚሁ በኮንሶ አካባቢ በኮንሶና ባሌ ማህበረሰቦች መሀል ግጭቱ አሁንም አልበረደም። እንዲህ አይነቱ ነገሮች አጠቃላይ የሆነ መፍትሄ መፈለግ ያለበት ይመስለኛል። ኢትዮጵያውያን ከዚህ በኋላ እርስ በርስ በመገዳደል እንዲህ አይነቱን ታሪክ ምዕራፍ ዘግተው ወደ አዲስ ጎዳና ላይ መውጣት ያለባቸው እንደሆነ ሁላችንም የምንፈልገው የምናፍቀው ጉዳይ ነውና ይሄ ነገር ለአንዴና ለመጨረሻ ጊዜ እንዲገታ እንዲቆም ለማድረግ በተለይም ደግሞ ለዚህ ዋና አቀጣጣይ የሆኑ ኃይሎችን እንደ ህወሓት አይነት ለምሳሌ ቤኒሻንጉል ጉሙዝን በተመለከተ ከሁለት ወር በፊት ይመስለኛል ህወሓት ስልጠና የሰጣቸው ከግብጽ ተልከው የተለያዩ ስልጠናዎችና መልእክቶችን ገንዘብ ጭምር ይዞ የመጡ ኃይሎችን እጅ ከፍንጅ መያዛቸውን የቤኒሻንጉል ጉሙዝ የጸጥታ ኃይሎች ገልጸው ነበረ። እንዲህ አይነቱ ምልክቶች ሲያዩ ምንጩን ማድረቅ የሚቻልበትን መንገድ ከፌዴራል መንግስት ጋር መፈለግ ያለባቸው ይመስለኛል። አሁንም የቤኒሻንጉል ጉሙዝ ክልል መንግስት ለሚዲያዎች በሩን ክፍት እንዲያደርግ በዚህ አጋጣሚ እንጠይቃለን። ሁሉም ማለት አይደለም፣ በተለይ ከፕሬዚዳንቱና ሌሎች ጉዳዩ የሚመለከታቸው ሰዎች መግለጫ ወይም መረጃ እንዲሰጡን በዚህ አጋጣሚ እንጠይቃለን። ወደ ዋናው ርዕሰ ጉዳያችን ከማለፋችን በፊት አንድ ሁለት መረጃዎችንም ብናካፍል ጥሩ ነው። በኢትዮጵያ 1311 የጤና ባለሙያዎች በኮሮና ቫይረስ መያዛቸው ተገልጿል። 700 የሚሆኑት አገግመው ወጥተዋል። ቀሪዎቹ ግን አሁንም ድረስ በሕክምና ተቋማት እንደሚገኙ ነው ከጤና ሚኒስቴር በኩል የተገኘው መረጃ የሚያመለክተው። ሌላው ታዋቂው የስፖርት ጋዜጠኛ ፍስሐ ተገኝ በትውልድ መንደሩ በቀድሞ ወሎ ላስታ ወረዳ ብርገነት መንደር ያሰራውን ትምህርት ቤት ለአገልግሎት ዝግጁ ማድረጉን ገልጿል። በእንግሊዝ ነዋሪ የሆነው ጋዜጠኛ ፍስሐ ለኢሳት እንደገለጸው ከ20 ኪሎ ሜትር በላይ የእግር ጉዞ በማድረግ በአስቸጋሪ ሁኔታ ትምህርታቸውን የሚከታተሉ የብርገነት መንደር ወጣቶችን በችግር በመጠኑ ይቀርፋል በሚል በራሱ ተነሳሽነት የተወሰኑ ድጋፎችን በመሰብሰብ የአካባቢው ነዋሪ በማስተባበር ያስገነባው ትምህርት ቤት እንግዲህ አገልግሎት ሊሰጥ ተዘጋጅቷል። እንግዲህ በተለያዩ አልባሌና በማህበራዊ ሚዲያዎችም በጥላቻ ንግግሮች በስድድብና በተለያዩ ወገንን በማይጠቅም ነገሮች ጊዜ ከማጥፋት እንዲህ አይነቱ መልካም ተግባር መስራት ቢቻል የተሻለ ነው ሲል ነው መልእክት ያስተላልፈው። እንደማገኝ ምናልባት በዚህ የምትለው ከሌለ ወደ ዋናው ርዕሰ ጉዳያችን እናልፋለን። ፍስሐ ሀሳቡንም ሲያመጣው እንደ ቀድሞ ባልደረባም ተነጋግረን ነበረና በሞራልም ሳበረታታው ቆይቻለሁ። ኢሳት ላይም ቀርቦ የተወሰነ ነገር ተናግሯል እና ቀጥተኛ ግልጽ ልጅ ነው። አገሩን በጥልቅ የሚወድ ነው። ቤተሰቦቹን ከስንት ዘመን በኋላ ፈልጎ ካገኘ በኋላ ሄዶ ካየ በኋላ እዛው ኑሯቸውን መኖር አለብኝ ብሎ ገጠር ውስጥ መብራት የሌለበት ውስጥ 3 ወር 4 ወር 5 ወር እየተቀመጠ በዚህ ደረጃ ማህበረሰቡ ትምህርት ያስፈልገዋል እና አንድ ነገር ማድረግ አለብኝ ብሎ ጊዜውንም ጉልበቱንም ገንዘቡንም ሰውቶ በተለይ ብርግናት አሁን ፍስሐ ቁጭ ብለህ ስታወራ ሴትም ቦታ ላይ አሁን የሚያወራ ስለ ብርግናት ትምህርት ቤት ነው እና በጣም ውስጡ ተነክቷል። የማህበረሰቡ በተለይ ታች ያለ ብዙ አጫውተክ ሊሆን ይችላል። ቤተሰቦቹንም ያገኘው የዛሬ 2 ዓመት አካባቢ ከለውጡ በኋላ ሀገር ቤት ተመልሶ አስተዳደጉን ትውልዱን በደንብ በሚገባ ወዳጆቹ ጓደኞቹ እናውቃለን። ግን ቤተሰቦቹንም ያገኘው የዛሬ ሁለት ዓመት አካባቢ ይመስለኛል። ለውጡ ከመጣ በኋላ ነው ቤተሰቦቹንም ሄዶ ያገኘው። ያው እሱ ሀረር አሳዳጊዎቹ ነበሩ። ከእነሱ ከወጣ በኋላ ፍስሐ ብዙ ታሪክ አለ። እንግዲህ ምናልባት ለማስታወስ የሚያህል 97 ላይ ሰዎች ተገድለው ያንን ነገር አላነብም ስላለ ነው መንግስት የሰጠውን ያንን ዜና እምቢ ብሎ ለሙያው ምስክርነቱን ለእውነት መቆሙንም ያረጋግጠ ነው። ከኢሳታም ጋር በስፖርቱም በሌላውም መንገድ ብዙ ሲረዳ ነው የቆየ ልጅ ነው። አሁን በዚህ ደረጃ ያ ሁሉ ድካሙ ፍሬ አፍርቶ በማየታችን በጣም በጣም ደስተኛ ነን።
ያብርታ እንደዚህ በተለይ በበጎ ስራ ላይ መጠመድ ቀደም መሳይ እንዳልከው ውጭ ሀገር ተቀምጦ ብዙ ነገር ማሰብ መስራት የሚቻላል ለመልካም ነገር ከተጠቀምንበት ብዙ መንገዶች አሉ ማህበረሰባችን ለበጎ ስራ እጁን በመዘርጋት ይታወቃልና እንዲህ አይነት እንደፍስሐ በየአካባቢያችን እጆቻችንን ብንሰነዝር ሁሉም አካባቢውን ቢያለማ ያው አገር ለማ ነው የሚባለውና ወደፊት እንግዲህ እኛ ወደ ኢትዮጵያ ስንሄድ ብርግናት ሲሆን ህዝቡንም እናያለን ፍስሐንም በአደባባይ እናመሰግናለን ይሄን ማለት የሚችለው መሰለኝ እንግዲህ ስለ ፍስሐ ብዙ ማለት ይቻላል የቀድሞ የኢሳት የስፖርት ጋዜጠኛ በአዲስ አበባ ኤፍኤም 97.1 ሲከፈት በስፖርት ጋዜጠኝነቱ በጣም ከፍተኛ ተወዳጅ የነበረ ነው በእንግሊዝ ሀገር ከገባን በኋላ በተለያየ መስኩ ከሙያው አራቀም ነበር እንግዲህ በእንደዚህ አይነት መልካም ተግባር ደግሞ ብቅ ብሏል ቢያንስ ከመንደራችን ከአካባቢያችን እንጀምር በሚል ነው እንዲህ አይነት የተቀደሰ ተግባር የፈጸመው በእውነቱ በጓደኝነትም በወዳጅነትም ኮርተንባል ደስ ብሎናል ብለን ልንገልጽለት ይገባል ይህንን አርአያ ሌሎችም ሊከተሉ ይገባል የጥላቻ መልእክት ወደ ኢትዮጵያ ከመላክ እንዲህ አይነቱን ነገር እያስተባበሩ በአካባቢ የተወሰነ ነገር ትምህርት ቤትን የውሃ ጉድጓድን ለአካባቢው የሚጠቅም ነገር መስራት ትልቅ ነገር ነውና በጣም ደስተኞች ነን ልንለው ይገባል ወደ ርዕሰ ጉዳያችን እንለፍ ጴጥሮስ ምናልባት ሰሞኑ ዋንኛ የምንነጋገሪያ አጀንዳ የሆነው የኢትዮጵያ መንግስት የብር ኖት መቀየሩ ነው የብር ኖቱን መቀየሩን ተከትሎ ደግሞ በዛሬው ዕለት ተግባራዊ የተደረገውና በፌደራል የሰነዶች ማረጋገጫ ኤጀንሲ በኩል አገልግሎት ወይም ደግሞ ተግባራዊ ሳሰራሩ ወደ ተግባር የተለወጠውን መመሪያ በተመለከተም ነው የምንወያየው እንግዲህ ይህንን በተመለከተም የፌደራል የሰነዶች ማረጋገጫ ኤጀንሲ ዋና ዳይሬክተር አቶ ሙሉቀን አማረን አነጋግረናቸው ነበር ይህ የተደረገው መመሪያ ህገወጥ አሰራርን ማስቀረት ብቻ ሳይሆን የጥሬ ገንዘብ ዝውውርን በዘመናዊ መልክ ለመለወጥ የሚያስችል አሰራር ነው ሲሉ ነው የገለጹትና እንዴት አየሁ በፌደራል ሰነዶች ማረጋገጫ ኤጀንሲ በኩል በዛሬው ዕለት ተግባራዊ የተደረገው መመሪያ መልካም መሳይ ቀደም እየጠራው ነበር አልሰማኸኝም ወደዚህኛው ራስ ከመግባቴ በፊት ቀደም ስለ ኮሮና አንስተአልና አንድ ጉዳይ ማከል ፈልጋለሁ በሱ ላይ ሐኪም የሚባል ገጽላችንም እናቀው ነው የኢትዮጵያ ህክምና ባለሙያዎች በዛ ገጽ ላይ ያላቸውን ሐሳቦች ይደረሱባቸውን ችግሮችና የተለያዩ ኒታቸውን የሚያጋሩበት ነው እና በዚህ ላይ ከተጋሩ ሐሳቦች መካከል ቀልቤን የገዛው ደግሞ እጅግ በጣም ያሳዘነኝ ክስተት በማስረጃ ተደግፎ ስለወጣ እሱን ማንሳት ፈልጋለሁ ምናልባት የሚመለከተው አጋል ተገቢውን ትኩረት እንዲሰጥበት ይረዳል ብዬ ስላመንኩ ነው ዶክተር ሀብታሙ ወልደ ዮሐንስ የሚባል ሐኪም ነው ወይም የህክምና ዶክተር ነው እንግዲህ ባለቤቱ ላይ በደረሰበት አደጋ ወደ አዲስ አበባ ለህክምና ሄዶ ሲመለስ የኮሮና ቫይረስ ስለተገኘበት ወደ ስራው መመለስ አልቻለም በዚህ አጋጣሚ ምርመራ ያካሄዳል በምርመራው ቫይረሱ እንዳለበት ይታወቃል ይህንን ወቅት ተከትሎ እንግዲህ መስሪያ ቤቱ ወደ ስራ ገበታው እንዲመለስ ለተከታታይ ቀናት ስለቀረ ካልተመለሰ ከስራ ገበታው እንደሚባረር ደብዳቤ ይጽፍበታል ይህንን ጉዳይ አስመልክቶ በምን አይነት ሁኔታ ላይ እንደሚገኝ ቢናገርም ነገር ግን በዚህ ቀናት ውስጥ ይዘህ ካልቀረብክ በስራ መቀጠል አትችልም የሚል ንግግር ተካሂዶ በመጨረሻም ያለውን ዶክመንት ከኮሮና ቫይረስ ሲሻለው ወይም ሲያገግም ይዞ ይሄዳል አሁን ረፍዷል ስለዚህ ከስራ ተባረሃል ከሊስታችንም ወጣሃል በሚል ከስራው እንደተባረረ ነው የገለጸው ስለዚህ እንዲህ አይነት ክስተቶች በተለይ ሐኪሞች በዚህን ሰዓት ላይ የመጀመሪያውን የፊት መስመር ይዘው ህይወታቸውን ቤተሰባቸውን አደጋ ላይ ጥለው ዋጋ በሚከፍሉበት ሰዓት ላይ እንዲህ አይነት ነገሮች በመንግስት አካላት በኩል ሊታሰብበት ይገባልና የሚመለከተው አካል እንዲህ አይነት ጉዳዮች ላይ ትኩረት ቢሰጣቸውና የህክምና ባለሙያዎች በዚህን ሰዓት መሸለም ከፍተኛ ክብር ይገባቸዋል እንጂ አላግባብ ከስራ ገበታቸው ያውም እንዲህ አይነት ሁኔታ እንዳይባረሩ ትኩረት ይሰጥበት ለማለት ነው መሳይ ወደ ዋናው ርዕስ መለስ እንግዲህ ጠቅላይ ሚኒስትር አብይ አህመድ ዱብዳ የሆነ ዜና ለሁሉም አካል ይዘው ከመጡ ጊዜ ጀምሮ በኢትዮጵያ ውስጥ ያለው ገጽታ እየተቀየረ ነው ወይም ብዙ ነገሮች እየሰማን ነው አዳዲስ ነገሮች እየመጡ ነው የነበረው የፖለቲካ ንፋስም አቅጣጫውን እየቀየረ ይመስላል አሁን ብዙ ነገሮች ከዚህ ከገንዘብ ዝውውርና ልውውጥ ጋር ተያይዞ ከፍተኛ ወንጀሎች የመፈጸም እድላቸው እየሰፋ ነው ምክንያቱም ገንዘብ ብዙ ነገር የማድረግ አቅም አለው ይህንን ገንዘብ በመንግስት እንዳይወረስ ወይም ዋጋ አልባ ሆኖ እንዳይቀርባቸው
ህገወጥ የሆኑ ሰዎች ወይም በህገወጥ መንገድ ገንዘብ ያከማቹ በሙስናም ይሁን በመንግስት መዋቅር ውስጥም ሆነው በስልጣናቸውንም ተጠቅመው ገንዘብ ያከማቹ አካላት ከፍተኛ የሆነ ወንጀል ድርጊት ውስጥ እየተሳተፉ ያሉበት ሁኔታ ነው ያለው። መንግስት ደግሞ እነኚህን ቀዳዳዎች እየዞረ እየደፈነ ነው ያለው። ምናልባትም ይሄኛው ውሳኔ ንብረትን በካሽ ወይም ደግሞ በጥሬ ገንዘብ የመግዛት የመሸጥና የመለወጥ እግድ መጣሉ እነኚህን ቀዳዳዎች ከመድፈን ሂደት ውስጥ አንደኛው እንደሆነ አድርጌ ወስዷለሁ። እርግጥ በዚህን ሰዓት ላይ በሐቅ ሰርተው ያከማቹትን ነገር ግን ከግንዛቤና ከተለያዩ ዕውቀት ማነስ ወይም ደግሞ እምነት ከማጣት ገንዘቦቻቸውን በቤት ያከማቹ ጥቂት ግለሰቦች ይኖራሉ። እነኚህ ግለሰቦች በዚህ የመግዛት የመሸጥ እግር ላይ የሚገጥማቸው የቢሮክራሲ ውጣ ውረድ ሊኖር ይችላል። ነገር ግን በዋናነት በዚህ ሂደት ውስጥ ከፍተኛ የሆነ ጥሬ ገንዘብ በማከማቸት ህገወጥ በሆነ ስራ ውስጥ የተሰማሩ አካላትን ግን ጆሮ ጭው የሚያደርግ ዜና ነው። መንግስት ጥሩ ስራ እንደሰራ ነው እኔ በእኔ በኩል የሚሰማኝ። ነገር ግን አሁንም ሌሎች ቀዳዶች መከፈታቸው አይቀርምና ሊታሰብበት ይገባል። ምናልባት ወንድማገኝ ሀሳብ ከሰጠ በኋላ ሌሎች ነጥቦች ስላሉኝ በእነሱ ላይ እመለሳለሁ። እንግዲህ የተለያዩ የኢኮኖሚ ባለሙያዎችንም እያነጋገርን ነው። ጉዳዩን ብዙዎች ደግፈውታል። የኢትዮጵያ መንግስት ይህንን እርምጃ መውሰዱ ኢኮኖሚያዊም ፖለቲካዊም እንደምታዎች እንዳሉት ይገልጻሉ። ዛሬ የተግባራዊ መሆን የጀመረው መመሪያ ደግሞ የበለጠ እነዚህ በተለይ ህገወጥ የሆኑ አካላት ወደው ሳይሆን ተገደው ምንም ምርጫ ስለሌላቸው ወይ ገንዘቡ እጃቸው ላይ እንዳለ ወደ ወረቀትነት ምንም ጥቅም ወደሌለው ነገርነት ይቀይራል፣ አሊያም ደግሞ ወደ ህጋዊ ነገር ሊለውጡት ወደ ባንኮች አካባቢ ይዘው ይመጣሉ። ያ ደግሞ በራሱ የሚፈጥርባቸው ብዙ ይዘው ተከትሎ የሚመጣባቸው ብዙ ጣጣዎች እንዳሉ ይታመናል። ለማንኛውም የዛሬውን መመሪያ በተመለከተ የፌዴራል ሰነዶች ማረጋገጫ ኤጀንሲ ዋና ዳይሬክተር አቶ ሙሉቀን አማረ ስለ ጉዳዩ የሰጡንን እንሰማና ወንድማገኝ አስተያየት ትሰጥበታለህ። አዲሱ የብር ኖቶችን ከመቀየር ጋር ተያይዞ እና በአጠቃላይ የጥሬ ገንዘብ እንቅስቃሴውን ስርዓት ለማስያዝ ሲባል መንግስት ከፍተኛ የማሻሻያ እርምጃዎችን እየወሰደ እንደሆነ ይታወቃል። ከዚህ ጋር ተያይዞ ተቋማችን በተለይ ጥሬ ገንዘብን ከመቀነስ ጋር ተያይዞ መንግስት የተለያዩ መመሪያዎችን በብሔራዊ ባንክ በኩል እንዳወጣው ተቋማችን ጋር እየመጡ የሚንቀሳቀስና የማይንቀሳቀስ ንብረትን በግዥም የሆነ በስጦታ ውል ለመዋዋል የሚመጡ ተገልጋዮችን በተመለከተ በተለይ ጥሬ ገንዘብን ወደ ባንክ ሄዶ እንትን ከማለት ይልቅ በንብረቶች ላይ በማዋልና እነዚህ ንብረት ላይ የዋለው ደግሞ ምናልባትም ይሄ ብርኖቱ ከተቀየረ በኋላ መልሶ ንብረቶችን በመሸጥ ጥሬ ገንዘብን ወደ ማከማቸት ሊወስድ ይችላል ከሚል ስጋት በመነጨ አሁን ባለው ሁኔታ የጥሬ ገንዘብን ለመቀነስና ስርዓት ለማስያዝ እንዲሁም ዘመናዊ አሰራርን ተግባራዊ ከማድረግ አንጻር ማንኛውም የሚንቀሳቀስም ሆነ የማይንቀሳቀስ ንብረት በሽያጭ ለማስተላለፍ የሽያጭ ውሎችን ለመዋዋል ወደ ኤጀንሲው የሚመጣ ተገልጋይ እንደ አንድ ቅድመ ሁኔታ በሽያጭ ጊዜ ሻጭ ገዢ ለሻጭ ከአካውንት ወደ አካውንት ትራንስፈር ያደረገበትን የባንክ ማስረጃ ማቅረብ ይጠበቅበታል ማለት ነው። ይሄ ቀደም ሲል አይጠየቅም ነበረ ማለት ነው። ለጥሬ ገንዘብም ሊቀባበል ይችላል። ዋናው ገንዘቡ እንደተቀባበሉ ብቻ ስምምነታቸውን እዛው ከገለጹልን ሰነድ የማረጋገጥና የመዝገብ ስራ ይሰራ ነበር። አሁን ግን ያው መንግስት ያወጣውን መመሪያ በእኛም ተቋም ቢሆን ይህንን ተግባራዊ እንዲደረግ ክትትል ማድረግ አንዱ ኃላፊነታችንም ስለሆነ በተለይ ሻጭ ከገዢ ከአካውንት ወደ አካውንት ትራንስፈር የተደረገ ገንዘብ መኖሩን ወይም ደግሞ የዛ ላይ የተጠቀሰው ገንዘብ ከአካውንት ወደ አካውንት ትራንስፈር እየተደረገ ስለመሆኑ በባንክ ፊርማና ማህተም የተረጋገጠ ባንክ ትራንስፈር ስሊፕ ማስረጃ ማምጣት ይጠበቅበታል ማለት ነው። ይህ ሲሆን ብቻ ነው የሚንቀሳቀስም የማይንቀሳቀስም ንብረት የሽያጭ ውሎችን በተቋማችን ሊጸድቅ የሚችለው። በዚሁ አጋጣሚ ግልጽ ለማድረግ የማይንቀሳቀስ ንብረት የምንለው የማይንቀሳቀስ ንብረት አንደኛው መኖሪያ ቤት፣ ድርጅት ሊሆን ይችላል፣ የሊዝ መብት ሊሆን ይችላል። የሚንቀሳቀስ ስንል ያው እሱ ግልጽ ነው፣ ተሽከርካሪ ላይ ነው በዋናነት መሰረታዊ ያደረገው። ግን የአክሲዮን ድርሻንም ይጨምራል። እንደሚንቀሳቀስ አክሲዮን ድርሻንም የማስተላለፍ ላይ እዚህ ውስጥ የሚካተት ነው። ስለዚህ በእነዚህ ጊዜ የሚደረጉ ክፍያዎች ከአካውንት ወደ አካውንት ትራንስፈር የተደረገበትን ባንክ ትራንስፈር ስሊፕ ማስረጃ እንደ ቅድመ ሁኔታ ይዞ መምጣት አለበት። አቶ ሙሉቀን፣ ዛሬ በይፋ ተግባራዊ መሆን ከጀመረው መመሪያችሁ ሌሎች የሚጠቀሱም አሉ። የእኔ ጥያቄ ቆይና እንግዲህ እሳቸው የመለሱትን ወይም ደግሞ እሳቸው ያብራሩትን ነገሮች ላይ ሀሳብ እንሰጥበታለን። እንግዲህ ወንድማገኝ፣ ከሁኔታው የተረዳሁት የካሽ ዘመን እያበቃ ይመስላል። የጥሬ ገንዘብ
ይሄ ነገር ስለመጣ ብቻ አይደለም በኢትዮጵያ ዘመናዊ አሰራር መከተል አለበት ካሽ የሚባል በዘመናዊ አሰራር በባንክ በሚተላለፍ እዚ በሰለጠነውም የተግባራዊ የተደረገውን አሰራር ኢትዮጵያ ውስጥ እንደዚሁ ተጠቃሚ ለማድረግ ይሄ ዛሬ የወጣው አዋጅ ወይም ደግሞ የወጣው መመሪያ ትልቅ አስተዋጽኦ ይኖረዋል ነው ያሉት። ስለዚህ የካሽ ዘመን ይያበቃ እንደሆነ ነው የገለጹልና አንድም ህገወጦችን ለመከላከል ነው ምክንያቱም ብዙ ካሽ ባውን ሰዓት እጃቸው የሚገኙት እነዚህ ህገወጥ አካላት እንደሆኑ ነው የታመነው። በሌላ በኩል ደግሞ ቀደም ሲልም እንዳልኩት ዘመናዊ አሰራርን ለማስተዋወቅም ተግባራዊ ለማድረግም ጭምር እንደሆነ ነው የገለጹትና እስቲ ከመመሪያው ተነስተ ምን ያህል ውጤታማ ሊያደርግ ይችላል ይሄ የገንዘብ ለውጥ ማኑ የብር ኖት ለውጡን በጣም አመሰግናለሁ መሳይ። የብር አዲሱ የብር ኖት እንደታተመ ባደረግነው የዕለታዊ ዝግጅት ላይ ምናልባት የኛንም ስጋት አስቀምጠን ነበር ታስታውስ እንደሆነ የተከማቸውን ገንዘብ በተለይ ከባንክ ውጪ የሚገላበት ብር አለ ወደ 113 ቢሊዮን ብር። ይሄ የኢትዮጵያ ብሔራዊ ባንኮችን ጎድቷቸዋል፣ የገንዘብ አቅሙ ወርዷል፣ ጋሽቧል። ስለዚህ መንግስት መቆጣጠር አለበት። የማይቆጣጠረው ከሆነ በተለይ በጎጥ መንገድ ገንዘቡን የሚያካሂዱት እነማን ናቸው? ከኮንትሮባንድ ጀምሮ ህገወጥ የጦር መሳሪያ፣ የሰዎች ዝውውር ጀምሮ አገሪቷን ሰላም በመንሳት የሚታወቁ ኃይሎች ጽንፈኛውም ጭምር ህወሓትም ጭምር የሚጠቀሙባቸው ናቸው። እና ኖቱ ሲቀየር ይሄ የተቀበረው ጉድጓድ በጆንያ ታጭቆ የተቀበረው ገንዘብ መግቢያ ያጣል። ስለዚህ ኢትዮጵያ ውስጥ ሰላም የሚነሱ ኃይሎችም አማቸው ቀስ በቀስ ይመናመናል። አሁን ስለዚህ ምንድነው ገንዘቡን የተከማቸውን ገንዘብ ወደ ጥሬ ዕቃ እየቀየሩ የሚንቀሳቀስና የማይንቀሳቀስ ንብረት በመግዛት ገንዘቡን ተቀማጭ እንዳያደርጉ እንዲህ አይነት ህግ ቢወጣ የሚል ሐሳብ ተለዋውጠን ነበር። እና ዛሬ ምናልባት የሰማነው ነገር ተግባራዊ የሆነው በጥሬ ገንዘብ መግዛት በተለይ የሰነድ ማረጋገጫ የፌደራል ሰነድ ማረጋገጫ ኤጀንሲ ያወጣው አዋጅ በጣም በጣም ጥሩ ነው። በተለይ የንብረት ሽያጭና ብድር ውሎችን የሚፈጽሙ ግለሰቦች ገንዘብ ከባንክ ወደ ባንክ ያስተላለፉበትን ባለማተብ ማስረጃ ማቅረብ አለባቸው። ስለዚህ ህገወጥ የገንዘብ ዝውውርን ማገድ ይቻላል። ይሄ ብዙ ሁለት ላይ ጥቅም ነው ያለው። አንደኛ ከ1.5 ሚሊዮን ብር በላይ በቤታቸው ያስቀመጡ ግለሰቦች በቅርቡ የሀገሪቱ የገንዘብ ኖቶች መለወጣቸውን ተከትሎ ጥሬ ገንዘባቸውን ወደ ቋሚና ተንቀሳቃሽ ንብረት እንዳይቀይሩ ለመከላከል ነው ተብሏል። እንደሚታወቀው 1.5 ወይም 1 ሚሊዮን 500 ሺህ ብር በቤት ማስቀመጥ ይቻላል። ከዛ በላይ ከሆነ አይቻልም። ስለዚህ እነዛን ሰዎች እንዴት ነው የምትቆጣጠረው? የማይንቀሳቀስና የሚንቀሳቀስ ንብረት ገዝተው ገንዘብ በህገወጥ መንገድ የተከማቸውን ገንዘብ መልሰው ደግሞ በሚንቀሳቀስና በማይንቀሳቀስ ንብረት ያስቀምጡታል ያከማቹታል። ስለዚህ ይሄንን የህገወጥ ገንዘብ ዝውውር ለመቆጣጠር እንዲያስችል ይሄ አዋጅ መውጣቱ በጣም ተገቢ ነው። እያንዳንዱ ነገር በውል ነው የሚሆነው። ማን ገንዘቡን አስገባ፣ ማን ገንዘቡን አስወጣ፣ ማን አካውንት ውስጥ ነው ይሄ ገንዘብ ያለው? ስለዚህ የተቀበረው ገንዘብ ወደ ባንክ ሲሄድ ይታወቃል። ምናልባት አሁን ከዚህ ድንጋጤ ውስጥ የገቡ አካሎች አሁን በአውሮፓ ደረጃ እንደሰማ ነው በስዊዘርላንድ፣ በጀርመን፣ በለንደን በጥቁር ገበያ የሚደረጉ እንቅስቃሴዎች ከፍተኛ ገንዘብ የውጭ ምንዛሪ በመስጠት በፓውንድም በዶላርም በስተርሊንግም የማከማቸት ነገር አለ የሚል ነገር አለ። ያው የተከማቸውን ገንዘብ ቶሎ ቶሎ በመመንዘር ብሩን የሚገርም እኮ ነው። አንዳንድ እኮ በኮንቴነር ብር የተቀመጠበት ሁኔታ እንዳለ ነው እኮ የሚነገረው። ስለዚህ እነዚህም ብሮች ወደ ውጭ ምንዛሬ የመቀየር አዝማሚያ እንዳለ በውጭ ይነገራል። እና ምናልባት ኢትዮጵያኖች ሀገራቸውን የሚወዱ ግለሰቦችም ቡድኖችም በየሀገራቱ የሚገኙ ኤምባሲዎችም በትብብር የሚሰሩ ከሆነ ይህንንም ማስቀረት ይቻላል። ግን ዛሬ በአዋጅ ደረጃ የጸደቀው ከ1.5 ሚሊዮን ብር በላይ በቤታቸው ያስቀመጡ ግለሰቦችም ድርጅቶችን ህጋዊ በማድረግ በኩል ትልቅ ጠቀሜታ ስላለው እንደታሰበው እነዛ ሰዎች በተለያየ መንገድ በሚንቀሳቀስና በማይንቀሳቀስ ንብረት ያከማችቱን ገንዘብ ሊለውጡ የማይችልበት ሁኔታ በመፈጠሩ ትልቅ ስኬት ነው። ኢኮኖሚያዊም ጠቀሜታ አለው። ከፖለቲካ አንጻርም ግቡ በጣም ብዙ ነው። ውጤቱን ወደፊት ሂደት እናየዋለን። መሳይ ይህን ነው ማለት የሚችለው።
ጴጥሮስ እንግዲህ ይሄን በተመለከተ አነጋገርናቸው የኢኮኖሚ ባለሙያዎች የሚገልጹት ነገር አለ። በዋናነት ማን ጋር ምን ያህል እንዳለ ለማወቅ የሚያስችል አሰራር ነው ብለዋል። ትልቁ ነገር ገንዘብ ማን እጅ እንዳለ መንግስት መረጃው የለውም። ይሄ የዛሬው መመሪያ እንደዚሁም የገንዘብ ለውጡ እነዚህን መረጃዎች መንግስት እንዲኖረው ያደርጋል የሚል ነገር አንስቷል። ይሄ የገንዘብ ለውጡን ተከትሎ እንግዲህ በርካታ ገንዘብ በተለይም ህገወጦች ዘንድ በተለያየ መልኩ በጆንያም ይሁን በቁምሳጥናቸውም ይሁን ብቻ የሆነ ቦታ ያስቀመጧቸው በርካታ ገንዘቦች እንዳሉ ይታመናል። አሁን መንግስት ፊሊቲውን ረጭቷል ነው ያሉት አንድ ባለሙያ። እንደውም ምናልባት ድምጻቸው ከደረሰልን እናቀርባቸዋለን። የኢኮኖሚ ባለሙያ ናቸው። ፊሊቲውን ረጭቶታል። ስለዚህ ከየትም በረሮቹ ይወጣሉ፣ ይህን ሽሽት ይወጣሉ፣ የዛን ጊዜ መንግስት ይዛቸዋል የሚል ነገር አንስቷል። ስለዚህ ትክክለኛ ለጉዳዩ ማርከሻ የሚሆን ፊሊቲ መንግስት ረጭቷልና ትልቅ እርምጃ ነው ሲሉ አውድሰውታል። እንዴት አየው አንተ? መሳይ፣ በጣም ምንም በዚህ ጉዳይ ላይ እኮ ማሻማ ጉዳይ ነው። መንግስት የወሰነው ውሳኔ ያደረገው እርምጃ እንዳውም ዘገየ ቢባል እንጂ አሁን ላይ በመደረጉ ማንም ቅሬታ የሚያነሳበት ነገር አይደለም። እጅግ የሚበረታታና ድንቅ ነገር ነው። ምናልባት እንደዘገየ ነው እኔ እንደውም የሚሰማኝ። በተለያዩ አጋጣሚዎች በተለይ ለውጡ ከመጣ ጊዜ ጀምሮ አስቀድሞ ማድረግ ቢቻል ብዙ ግጭቶችን፣ ብዙ ግድያዎችን ማድረግ በተቻለ ነበር። በየቦታው በየጫካው ላሉ ሰዎች ወይም ደግሞ ሽፍታዎች እንደ ጉድ እየተሰረጨ ወይም ደግሞ እየተበተነ ሰዎችን ከፍተኛ በሆነ መንገድ ለመቀስቀስ ወጣቶችን ከዚህ በፊት እንደምናውቀው በየኪሳቸው 300 ብር 500 ብር እየታደለ የገዛ ወገናቸውን ጎረቤቶቻቸውን እንዲገሉ ሲገዛበት የነበረ ገንዘብ ነው። ይህ ገንዘብ ተቀምጦ ነው ኢትዮጵያውያን በተለያየ መንገድ ለብዙ ችግር ውስጥ ሲዳረጉ የነበረው። መንግስት አልሰራበት፣ እነኚህ ዜጎች ራሳቸው ወጥተው ወይ አልነገዱበት፣ ለሌሎች የስራ እድል አልፈጠሩበት፣ ወይም ደግሞ ዜጎች የዋጋ ንረት እንዳይጎዳቸው የተለያዩ እርምጃዎች እንዲወሰድ አልተደረገበት። እነኚህ ስግብግብ የሆኑ ግለሰቦች እና ቡድኖች፣ ተቋማት በግላቸው አከማችተው ከራሳቸው አልፈው ህዝባቸውን ያደቀቁበት ትልቅ መሳሪያ ነበረ። አሁን ይህንን ትልቅ መሳሪያ ነው መንግስት ከእጃቸው እየነጠቀ ያለው። ነገር ግን ይሄ ስራ ሲሰራ አሁን የተለያዩ እንግዲህ ገንዘቡን ለመቀየር በር በተዘጋባቸው ቁጥር ዘመቻዎችን ይዘው እየተነሱ ነው ያሉት። የተለያዩ ዘመቻዎችን መንግስት ያወጣቸው መመሪያዎች ላይ ያሉ ክፍተቶችን በማስመሰል ወይም ደግሞ ያሉ ችግሮችን በመፈለግ እነኛን በማጉላት መንግስት አሁንም እየሰራ ያለው ስራ ስህተት እንደሆነ ለማሳየት እና ህብረተሰቡን ለማወናበድ። ምክንያቱም ጠቅላይ ሚኒስትሩ እንደምታስታውሱት ጥሪያቸው ውስጥ ይህ ለውጥ ለእናንተ ሲባል ለእኛ ሲባል የመጣ ለውጥ ነው፣ የገንዘብ ለውጡን ማለት ነው። ይህን ለውጥ ሀገሩን የሚወድ ኢትዮጵያዊ በሙሉ በጥንቃቄና በቆራጥነት ሊያግዘው ይገባል። እንደዛ ካደረግን ውጤታማ እንሆናለን፣ ያሰብነውን ግብ እንመታለን፣ ካላገዛችሁን ግን እንከስራለን ብሏል። ስለዚህ ህዝቡ ከመንግስት ጋር እንዳይተባበርና መንግስትን እንዳያግዝ በዚህ ጉዳይ ላይ መንግስትን ለማሳጣት ብዙ ስራዎች እየተሰሩ ነው። እኔ በግሌ በዚህ ጉዳይ ላይ ከሚታዩኝ ክፍተቶች መካከል አንደኛው የ1.5 ሚሊዮን ድረስ አንድ ግለሰብ በግሉ ማከማቸት ወይም ደግሞ በቤቱ ማከማቸት እንደሚችል ከዛ በላይ ግን መያዝ እንደማይችል ነው የተገለጸው። 1.5 ሚሊዮን ግን ኢትዮጵያ ውስጥ ባለው ኑሮ እንግዲህ እነኚህ ስግብግቦቹ ባከማቹት መጠን ካሰብነው ትንሽ ነው። ምክንያቱም ቅድም ወንዴም አንስቶታል፣ በኮንቴነር ላከማቹ ሰዎች 1.5 ሚሊዮን ተራ ብር ሊሆን ይችላል። ነገር ግን አብዛኛውን ኢትዮጵያዊ ስናስብ ግን በሀቅና ብላቡን አፍስሶ የሚገኝ ገንዘብን ከቆጠረን 1.5 ሚሊዮን እጅግ በጣም ብዙ ብር ነው። ስለዚህ ይህንን ያህልስ ብር ሰዎች አለኝ አከማችቻለሁ ብለው ወደ ባንክ ሲሄዱ መንግስት እነኚህ ብሮች ወይም ደግሞ 1.5 ሚሊዮን በምን አይነት ስራ ዘርፍ ተሰማርተው እንዴት ሊያካብቱት እንደቻሉ የሚመረምርበት መስመር ወይም ደግሞ የሚመረምርበት መዋቅር አዘጋጅቷል ወይ? ይህንን መርምሮ ማግኘት ካልተቻለ ጸረ ሙስና በዚህ ጉዳይ ላይ ተነስቶ ምንጩ ያልታወቀ ሀብትን ለማጥናት ስራን ካልሰራ አሁንም ከንቱ ድካም ነው የሚሆነው። ሂሳብ ላሳይክ፣ ቀላል ነገር 1.5 ሚሊዮን እንግዲህ ነጋዴ ካልሆነ ሰው ንብረት ቤት ካልሸጠ ወይ ከዚህ በፊት የተከማቸ ትልቅ ቋሚ ንብረት ኖሮት እሱን ሸጦ ወደ ብር ካልቀየረ በስተቀር ሰራተኛ ሰው አጠራቅሞ ነው ካልን እንደው ለማመን የሚቸግር ነው የሚሆነው። አንድ ሰው በወር 10,000 ብር ቢቆጥብ
1.5 ሚሊዮን ለመድረስ 12 አመት ተኩል ይፈጅበታል። እንግዲህ ሌሎች ወጪዎችን መኖርን ጨምሮ በወር 10000 ብር ቢቆጠብ ነው እንዴ አይነት ቁጠባ ባህል ያለው ስንት ኢትዮጵያዊ ነው የተመዘገበውን ቤት አልባ ወገናችን እንግዲህ ኮንዶሚኒየም እንኳን ተመዝግቦ መቆጠብ አቅቶት ከ600000 ሰው 200000 ሰው እንደቀረ አዲስ አበባ ከተማ ውስጥ መገናኛ ብዙሃንም መንግስትም ተናግሯል። ሌላኛው እንደው 5000 ብር እንኳን ቆጠበ ብንል 1.5 ሚሊዮን ብር ለመቆጠብ 25 አመት ነው የሚፈጅበት አንድ ሰው። ሶ መንግስት እንደ መመሪያ አድርጎ 1.5 ሚሊዮን ድረስ በካሽ ማከማቸት ይቻላል ማለት ምናልባት ይሄ እያንዳንዱን ተራ የሆነውን ኑሮ የሚኖረውን ወይም በቅጥር የሚኖረውን ኢትዮጵያዊ ያገናዘበ አይደለም። ይሄ ከፍተኛ ገንዘብ ነው። አሁንም ከፍተኛ ገንዘብ በኮንቴነር ያከማቹ ሰዎች ብሩን በተለያዩ ግለሰቦች በትነው እንዲያስገቡ ባንክና ከዛ እንግዲህ ተደራድረው ቀሪውን ለመጠቀም በር ሊከፍት ይችላልና መንግስት አሁንም ይሄንን ሊያስብበት ይገባል ባይነኝ መሳይ። እንደማገኝ እንግዲህ ከዛሬ ጀምሮ በጥሬ ገንዘብ ንብረት መግዛት እንደማይቻል ተገልጿል። የፌደራል የሰነዶች ምዝገባ ኤጀንሲ ከዚህ በተጨማሪ የብድርንም በተመለከተ ያወጣው መመሪያ አለ። የብድሩ ገንዘብ ባንክ ከመገኝ አበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ መሆን አለበት የሚልም ነገር አንስቷል። እንግዲህ የሽያጩ አግባብ ወይም የብድሩ ገንዘብ ክፍያው ከላይ በተገለጸው አግባብ ነው የሚለው የተፈጸመ ስለመሆኑ የሚገልጽ በባንኩ ማተም የተደገፈ የሂሳብ ማስተላለፊያ ባንክ ትራንስፈር ስሊፕ ይሄ መኖር እንዳለበት ይሄን ማቅረብ እንዳለበት ነው ያሳወቀው። ከዚህ በተጨማሪም ህገወጥነትን ለመከላከል በሚል ሌሎች አሰራሮች ያሰራር ማሻሻያዎችም ተደርጓል። የሚንቀሳቀስም ሆነ የማይንቀሳቀስ ንብረትን በስልጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ኤጀንሲው ላልተወሰነ ጊዜ እንደማይሰጥ ነው ያስታወቀውና ብዙ መመሪያዎች ነው በዛሬው ዕለት የወጡት። እነዚህ ነገሮች እንደተባለው ህገወጦችን በጣም ጭንቀት ውስጥ እንደከተተ ያያየን ያለነው ከአራቱም የኢትዮጵያ አቅጣጫዎች በተለይ ድንበር አካባቢ ገንዘብ ወደ ሀገር ውስጥ በማስገባት ለመለወጥ የሚደረጉ እንቅስቃሴዎችን ፖሊስ እያያዛቸው ይገኛል። በዛሬው ዕለት እንደተሰማው በድሬዳዋ ወደ 1 ሚሊዮን የሚጠጋ ኢትዮጵያ ብር 1250 የአሜሪካን ዶላር ወደ 165 የሳውዲ ሪያል እንዲሁም 745 ዩሮ በአራት ግለሰቦች እጅ መያዙ ተገልጿል። በቤኒሻንጉል ጉሙዝም እንደዚሁ ተይዟል። ሰሞኑን በሶማሌ ክልል በተመሳሳይ ተጎጫሌ አካባቢ ወደ 200 ሺህ ብር የሚገመት ብር ተይዟል። ስለዚህ አሁን ቀደም ሲል የኢኮኖሚ ባለሙያ አሉት እንዳልኩትም ፊሊቲው ተረሽቷል። ህገወጥ የሆኑት ከየቦታው እየወጡ ይገኛሉ። ስለዚህ መንግስት ለመያዝ የሚያስችል ትልቅ አቅም ያገኘበት ይመስለኛል። እስቲ ወንድማገኝ ተጨማሪ ሐሳቦችን እየሰጠን እንዝለቅ። እንግዲህ ንብረት ይገዛሉ ተብሎ ተሰግቶ ነበር። እነዚህ ህገወጥ ኃይሎች በእጃቸው የሚገኘውን ገንዘብ ወደ ንብረት ይቀይራሉ የሚል ስጋት ነበረ። የኢኮኖሚ ባለሙያ የሚለውት ዋናው ዓላማ ገንዘቡን መሰብሰብ ነው። ንብረት ላይም ከዋሉት አንድ ነገር ነው፣ ገንዘቡን መሰብሰብና በዚህም ተባለ በዚያ ገንዘቡ ዋጋ የሌለው ወደ ወረቀትነት እንዲቀየር ቀልጦ እንዲቀር ማለት ነው። እነሱም እጅ ይሁን በባንክም መጥተው ይሁን ዋናው ገንዘቡ እንዲቀልጥ ማድረግ ነው። ስለዚህ በዚህም ተባለ በዚያ መንግስት የሚከስረው ነገር የለም የሚል ነገር አንስተዋልና ጥሩ እይታ ይመስለኛል። እንዴት አየው? በጣም የምስማማበት እይታ ነው። ይሄ የገንዘብ ለውጡ በጉጉት ሲጠበቅ የነበረ ወሳኝ ነው። በጉጉት እንዲጠበቅ ያደረገው ብዙ ምክንያቶችን መደርደር ይቻላል። አንደኛ ባንኩ የማይቆጣጠራቸው መጠነ ሰፊ ግሽበት ፈጥሯል። ቅድም እንዳልኩት ወደ 113 ቢሊዮን ብር ከባንኩ ውጪ ነው። ጥሬ ገንዘቡ በአገር ውስጥም ከሀገር ውጭ ይገላበታል። ቅድም አሁን እንደጠቀስከው ይሄ አዋጅ ከወጣ አዲሱ የብር ኖት ተግባራዊ መሆን ከጀመረ በኋላ ከጎረቤት አገሮች ወደ ሀገር ቤት መግባት ጀምረዋል። ለዛ ነው አሁን የኢንዱስትሪ ሚኒስቴርም የኢኮኖሚ ያሉት ነገር ነበረ ከትላንት ወዲያ ብራችን ወደ ሀገር ቤት እየገባ ነው ብለዋል። በኮንትሮባንድ የተያዘ ነው። በሶማሌ፣ በቶጎ ውጫሌ፣ በቤኔሻንጉል፣ በሌሎችም ቦታዎች ላይ አየ። አሁን በዚህ አንድ ወር ውስጥ ይሄ የተከማቸውን ህገወጥ ገንዘብ ማስቀየር ካልቻሉ ወረቀት ነው በቃ። ምናልባት ባሉበት ቦታ ወይ አንድ ደው አቃጥሉታል ወይ ይሞቁታል፣ ከዛ ውጭ ሊሆን አይችልም። ስለዚህ ተመሳስለው የተሰሩ ብር በስፋት መሰራጨትንም መከላከል ያስችላል። አንድ ላይ ፎርጅድ ገንዘብ ሰርተው ያከማችሁበት ሁኔታ ነበረ። እንደውም ቲፒኤልኤፍ በአንዳንድ ነገሮች ይጠረጠራል። ብሩንም
ያመረተ ስልጣን መነበረው ሰዓት ያከማች እንደነበረ ይነገራል። በጎረቤት ሀገር አሁን እሽሽው ብር እነማናቸው የሚጠቀሙበት ይሄን መታየት አለበት። እና በቢሊዮን የሚቆጠር ወጥ መንገድ ከባንክ ውጪ ስላለ ባንኩ የሚቆጣጠርበት መንገድ አሁን ተከስቷል። ይሄንን ደግሞ ያከማቹትን ገንዘብ ወደ ማዕድኖችን በመግዛት ብር፣ ዳይመንድ፣ ወርቆችን በመግዛት እንዳያከማቹ ጎትቷል። የሚንቀሳቀስና የማይንቀሳቀስ ንብረት ተብሏል። በቤት ላይ፣ በመኪና ላይ፣ በሌሎችም ነገሮች ላይ እንዳያውሉ። ዛሬ ደግሞ የፌደራል ጉዳዮች ያወጣው ነገር በራሱ ኢንተረስቲንግ ነው። በቃ ይሄ የተከማቸውን ገንዘብ ለመቆጣጠር የሚያስችል ነገር ነው። ገንዘብ የት ይሄዳል? አሁን በተመለከተ በስጦታ መልክ እንኳን ማስተላለፍ አይቻልም። 1.5 ሚሊዮን ብር ያስቀመጠ ሰው ቤቱ ወደ ባንክ አዲስ ኖት ሊቀይር ሲመጣ ማን እንደሆነ ይታወቃል። ገንዘቡ ማርጅ እንዳለ ይታወቃል። ቅድም ጴጥሮስ አንድ የመንግስት ሰራተኛ በኢትዮጵያ ውስጥ ትልቁ የመንግስት ሰራተኛ ደሞዙ ስንት ነው? የጠቅላይ ሚኒስትሩ ደሞዝ ስንት ነው? እኔ ከአስር ሺህ የሚበልጥ አይመስለኝም። በሚኒስትር ደረጃ ያሉት እነዛ ሰዎች እንግዲህ ከወራቢ የሚያገኙትን ገቢ ለምግብ ለተለያዩ አገልግሎቶች አውጥተው የተረፋቸውን አስቀምጠው ብናሰላው እንኳን በአስር ዓመት በሀያ ዓመት በሰላሳ ዓመት የሚያጠራቅሙት ገንዘብ አይደለም። ኢትዮጵያ ውስጥ ባለው የኑሮ ውድነት የዋጋ ግሽበት የተነሳ ስለዚህ ገንዘቡን መቆጣጠር ይቻላል። ወደ ባንክ ይመጣል፣ የገንዘቡ ባለቤት ይታወቃል። በህገወጥ መንገድ አገሪቷ ውስጥ አመፅ ለማስነሳት የሚችል ሀይል ከዚህ በኋላ እድሜ አይኖረውም። አሁን የተከማቸውንም ገንዘብ በስጦታ መልክ ማስተላለፍ እንደማይቻል እንግዲህ ዛሬ ተግባራዊ የሆነው አዋጅ ያረጋግጣል። ህገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያ እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረትን በስጦታ ማስተላለፍ ወይም ውል አረጋግጦ የመመዝገብ አገልግሎት ኤጀንሲው ላልተወሰነ ጊዜ የማይሰጥ ይሆናል። ስለዚህ ስጦታ ስትቀበልም የሚሰጥህም አካል መስጠት አሁን አይችልም። ይሄ ብር አዲሱ ኖት እስኪገባ ድረስ እነዛ የተወዘፉት ምናልባት ከባንካችን ውጭ ያለው ወደ 113 ቢሊዮን ብር የሚጠጋው ወይ ተሰብስቦ ባንክ ውስጥ ይገባል፣ አለበለዚያ ባንኩን በማያከስር መልኩ እዛ ባለበት ይከስማል ማለት ነው። ጥቅሙ ዘርፈ ብዙ ነው። የአገሪቷ ኢኮኖሚ እንዲያሰራራ ያደርጋል። በሌላ መልኩ ደግሞ ለፖለቲካ ፍጆታ ወይም አላማቸውን ለማስፈጸም በህገወጥ መንገድ ያስ ለሚሏቸው ይህን ገንዘብ ነዳጅ በማርከፍከፍ የሚጠቀሙ ኃይሎች እንግዲህ መርኩዛቸው የተሰበረ ነው ማለት ነው። ስለዚህ በኢኮኖሚም በፖለቲካም ዘርፈ ብዙ ጥቅም ነው ያለው። ዛሬ ወጣ አዋጅ ደግሞ ማሰሪያ ነው፣ ማነቆ ነው። የተከማቸው ገንዘብ የትም ንቅንቅ አይልም። ወይ አንተ ታስረክባለህ፣ በማንነት ይታወቃል እንግዲህ። ወይ ስብሐት 10 ሚሊዮን ብር መጥቶ መቼስ የኢትዮጵያ ብሔራዊ ባንክ በግንባር ቀርቦ መንዝሩልኝ የሚል አይመስለኝም። በተለይ እንደዚህ አይነት ብሮችን የት እንደተከማቸ ስለሚታወቅ ያንን በህገወጥ መንገድ የተከማቸ ገንዘብ ከሙስናም ጋር ተያይዞ በሌላም መንገድ እንግዲህ አሁን ፊት ለፊት የሚጋፈጡበት ጊዜ ደርሷል። ለኢትዮጵያ ምናልባት ለኢትዮጵያኖች ሀገራቸውን ለሚወዱ ለለውጡ ለሚተጉ ሰዎች ይሄ ትልቅ የምስራች ነው። የዛሬውን አዋጅ በዚህ መልኩ ነው የማያመስለው። እንግዲህ ምናልባት ዛሬ የፌዴራል ሰነዶች ማረጋገጫ ኤጀንሲ ተግባራዊ ያደረገውን በተመለከተ ሌላው ይቅር መንግስት ያሰባቸው ትልልቅ ግቦች አሉ። ይህንን በማድረጉ ኢኮኖሚያዊም ፖለቲካዊም እንደምታዎች ያሏቸው የተለያዩ ግቦችን መግለጽ ይቻላል። ግን ከጤንነትም አንጻር እንደው ወደ ታች ወርዶ ዝርዝር ነገሮችን ቢመ ይሄ የጥሬ ገንዘብ የካሽ ልውውጥ በእጅ እያያዙ የሚያደርጉት እንቅስቃሴ ከጤንነትም አንጻር ብዙ ነገሮችን የሚነካካ በመሆኑም ከዛም አንጻር የካሽ ገንዘብ ዝውውርን በዘመናዊ መልኩ መለወጥ ትልቅ ጥቅም እንዳለው ነው የዘርፉ ባለሙያዎች የሚናገሩት። እንግዲህ እዚኛ በምንኖርበት ሀገር በተሰለጠነው ዓለምም አሁን ለምደነዋል። ካሽ መያዝ ብዙም አይመቸንም። ባንክ አስቀምጠ በካርድ የምትጠቀመው ነገር ነው። አሁን እንግዲህ ወደዛም አሰራር እንገባለን ያለው የኢትዮጵያ መንግስት። ስለዚህ ይሄ ከዘመናዊ አሰራርም አንጻር ከብዙ ነገሮችም ጠቀሜታ አለው። አሁን ደግሞ ይሄ ነገር ተግባራዊ እየተደረገ ያለው ህገወጥ እንቅስቃሴን ለማስቀረትም ጭምር በመሆኑ ጥቅሙ ዘርፈ ብዙ ነው ማለት የሚቻል ይመስለኛል። እስቲ በዚህ ዙሪያ አንድ ኢኮኖሚ ባለሙያ ያነጋግረናል። ምናልባት በዚህ በአሜሪካ በቨርጂኒያ
በአንዲ ኮሚኒቲ ኮሌጅ የኢኮኖሚክስ መምህር ናቸው። ስለዚህ ስለወቅታዊው የገንዘብ ለውጥ አስመልክተን ሰፊው ውይይትን ያደረግነው ከዛ ላይ የተናገሩትን ባጭሩ ሰምተን እንመለሳለን። ምናልባት ትክክለኛ ውሳኔ ነው በወቅቱና በትክክለኛው ጊዜ ነው መንግስት ይሄንን እርምጃ የወሰደው አንዳንዶች ዘግይቷል ይላሉ። አንዳንዶች ደግሞ ሆን ተብሎ መንግስት ለማጥቃት የሚፈልጋቸው የፖለቲካ ቡድኖችን ለማዳከም የወሰደው እርምጃ ነው ይላሉ። ምን የሰጣው የተለያዩ መግለጫዎች አሉ። የብሔራዊ ባንክ ገዥም የተናገሯቸው አሉ። ጠቅላይ ሚኒስትር አብይ አህመድም ይህንን ብር ለውጥ ኖት ለውጡን ለምን እንዳስፈለገ የገለጹበት መንገድ አለ። እንደው መንግስት በገለጸው መልኩ ተስማማለ ኢኮኖሚያዊና አንዳንዶች እንደሚሉትም ፖለቲካዊ ፋይዳ አለው የሚለውን እኔ ስማማለው። ቲፒካሊ የገንዘብ ነገር ሃንድል የሚደረገው በፌደራል ባንኩ በኩል ነው በኢኮኖሚስቶቹ ምንም ፖለቲካ እንደምታ እንዳይኖረው። ግን ያለንበት የሀገር ሁኔታ እንደዚህ አይነት ኢንተርቬንሽን ይጠይቃል ባይ ነኝ። እና አሁን ሳየው ምንድነው መቼም ዶክተር አብይ እግዚአብሔር የገለጠለት ነው። በአንድ ድንጋይ ሁለት ሶስት ወፍ ነው። አሁን አንደኛ የገንዘብ እንትናችን የቀበቷችንን እንደመታጠቅ ነው። አሁን ተዝረክረክ ያለ ነገር ካለ ሰብሰብ እናደርጋለን። አሁን ያለውን ገንዘብ እናቃለን። አንዳንዴ እኮ ፕላን እኮ ለማድረግ ራሱ የኢኮኖሚክ ሪፎርም ፕላን ስታደርግ ምን ያህል ካሽ ሰርኩሌት እያደረገ ራሱ መሆኑ አታውቅም። ማወቅ አለብህ። እሱን ካላወቅ ለፕላኒንግ ሁሉ አይመችም። ሁለተኛ ነገር ደግሞ አንድ ትሬት ለገበያው አገርም ደህንነት የሚያሰጋ ነገር ምንድን ነው? አንድ ቦታ የተከማቸ ገንዘብ ድንገት ይሄ ገንዘብ ማለት ሊኩዊድ ነው። በኢኮኖሚክስ ሊኩዊዲቲ የሚባል ነገር አለ። በቀላሉ ዕቃ ልትገዛበት የምትችለው ገንዘብ በሆነ ቁጥር ሞር ፈሳሽ ሊኩዊድ ነው። በቀላሉ ደግሞ ኮንቨርት ልታደርገው ልትለውጠው በማጥ ኢሊኩዊድ ነው። አሁን ለምሳሌ እንደ መሬት እንደ ካፒታል ምናምን ያሉ ነገሮች በቀላሉ አትለውጣቸውም። እዛው ነው ያሉት። መንግስት መጥቶ ሊያገኛቸው ይችላል። እዛው ነው ይዛ ካሽ የሚባለው ግን በቃ ከኤሌክትሮኒክ ካርድ እንግዲህ ከዴቢት ካርድ ቀጥሎ ያለው ካሽ እሱ በቃ የመጨረሻ ፈሳሽ ሀብት ማለት ነው። እንደዚህ አይነት በጣም አንድ ቦታ ታቁረው ሲቆዩ ምን አይነት ትሬት አለው መሰለ ፐርቼዚንግ ፓወሩን ዲስቶርት ሊያደርግ ይችላል። በድንገት ያ ግሩፕ ይሄ ሁሉ ገንዘብ ያለው ግሩፕ በድንገት የሚያዛባ ነገር ሊያደርግ ይችላል። ለምሳሌ እንግዲህ ከመሃል ወስደን ነው ያሰማነው። ይህንን ሙሉን ውይይት ተመልካቾች በኢሳት ዩቲዩብ ላይ እንዲከታተሉት እንጋብዛለን። ጴጥሮስ እንግዲህ ያጠቃልልን እንምጣና ብዙ መሰናክሎች ወይም ደግሞ ብዙ ክፍተቶች ወደፊት ሊፈጠሩ ይችላሉ። ይህንን ነገር ተግባራዊ ሲደረግ አውንታዊም አሉታዊም ችግሮች ጎኖች እንዳሉት ይታመናል። ምናልባት አሁን የተለያዩ የኢኮኖሚ ባለሙያዎች እንደሚሉትም ካሉታዊዎቹ ይልቅ አውንታዊዎቹ ጎልተው የሚታዩበት እርምጃ ነው መንግስት የወሰደው ይላሉ። ነገር ግን አንዳንድ ክፍተቶች መፈጠራቸው አይቀርም። በዚህ መሀል የተዘናጉ ህጋዊ በሆነ መልኩ ነገር ግን ከእውቀትም ከተለያየ ጉዳዮች ማነስ የተነሳ ገንዘብ በቤታቸው አስቀምጠው እሳቸውም ጠቅላይ ሚኒስትሩም የተናገሩት አለ ግብር ላለመክፈል ብለው በቤታቸው ገንዘብ ያከማቹ ነጋዴዎችም አሉ። እነዚህ አሁን እንግዲህ መውጣት ይፈራሉ። የግብር ጉዳይ አለ፣ ሌሎች ነገሮችም ይነሳል እና ከነዚህ ጋር ተያይዞ የሚመጡ ክፍተቶች አሉ። መንግስት ሁሉን ነገር ጠበቅ አድርጎ የሚሄድ ከሆነም አንዳንድ ጊዜ የሚያጣቸው ነገሮች እንዳይኖርም የሚሰጉ ወገኖች አሉ እና እንደው የሚፈጠሩ ክፍተቶችንም እየደፈነ እንዲሄድ ምንድን ነው መደረግ ያለበት? ትልቅ ጥያቄ ነው መሳይ። ምንድን ነው መደረግ ያለበት? በመጀመሪያ ደረጃ እነኚህ ግለሰቦች እምነት ሊኖራቸው ይገባል። በመንግስት ላይም በሀገራቸው ላይም እምነት ሊኖራቸው ይገባል። ሰርተው ያካበቱት በሀቅ እና በጽድቅ ሰርተው ያገኙትን ትክክለኛ የራሳቸው የላባቸው ውጤት የሆነ ገንዘብ ተነስቶ ድንገት ይዘርፈናል የሚሉት አይነት አሰራር እና ሂደት እንደማይኖር ወይም ደግሞ ምናልባትም ይመስለኛል ኢትዮጵያ ውስጥ እንግዲህ ከዚህ በፊት በነበሩት በርካታ የመንግስት መዋቅሮች ውስጥ መንግስት ላይ እምነት መጣል እጅግ በጣም ከባድ የሆነበት ብዙ አጋጣሚ አለ። በተለይ ህወሓት መራሹን ኢህአዴግን እንደምናስታውሰው ሰበብ እየፈለገ የግለሰቦችን ንብረት የሚወርስበት ወይም ደግሞ በአንድ ጀንበር ያንተ የነበረ ገንዘብ ያንተ ሳይሆን የሀገር ነው ተብሎ የሚነጠቅበት ብዙ አጋጣሚዎች እንደነበሩ የምናውቀው ጉዳይ ነው። የተለያዩ አሰራሮችንና መዋቅሮችን
እየተጠቀመ እንዲህ አይነት ድርጊቶች ስለነበሩ ሰዎች በመንግስት ላይ ያላቸው እምነት እጅግ በጣም አነስተኛ ሊሆን ይችላል። ይሄኛው ግን ከግንዛቤ ማጣት ብቻ ሳይሆን መንግስት ጋርም ከነበሩ ያሰራር ክፍተቶችና መንግስት ራሱ እምነት የሚጣልበት ተቋማዊ አሰራር በዘርጋት ባለመቻሉ የመጡ ናቸው። ነገር ግን አሁን ላይ መንግስት ተቋማዊ አሰራሮችን እየተገበረ ከመጣ ህብረተሰቡ በመንግስት ላይ ያለው እምነት መጨመር እንዲችል የሚያደርጋቸው ድርጊቶች በግልጸኝነትና ተጠያቂነት ለህዝብ የሚያሳውቅ ከሆነና ህጋዊ ስርዓቱ ይበልጥ እየተጠናከረ ከመጣ ዜጎች መንግስትን የማያምኑበት አምኖም ደግሞ ገንዘባቸውን በባንክ የማያስቀምጡበት ምንም ምክንያት ያለ አይመስለኝም። መንግስት እንግዲህ በዚህ ጉዳይ ላይ የመንግስት አንድ ተቋም ብቻ ውስጥ ወይም ደግሞ በብሔራዊ ንግድ ባንክ ብቻ ነው መግባት ያለበት የሚል አቋም አይደለም ያለው። በየትኛውም ባንክ ውስጥ ህጉን ተከትሎ ሰዎች ገንዘባቸውን መቀየር ማስቀመጥ ወደ እንግዲህ ከካሽ ወደ ሚታወቀው ዘመናዊ ወደሆነ አሰራር ውስጥ እንዲገቡ ነው ያበረታታ ያለው። ስለ ባመኑት ባንክ ውስጥ ይሄ ባንክ የበለጠ ተአማኒ ነው በሚሉት እንግዲህ በአገሪቷ ውስጥ ከዚህ ጥቂት ዓመታት ውስጥ በርካታ ባንኮች ተፈጥረዋል። እነኚህ ባንኮች የየራሳቸው የሆነ ጥንካሬና ድካም ይኖራቸዋል። ስለዚህ ገበያው ላይ ብዙ ምርጫ አለ። መንግስት ላይ እምነት ቢጠፋ እንኳን ሌሎች የግል ባንኮች አሉ፣ የራሳቸውን ደንበኞቻቸውን ማጣት የማይፈልጉ እምነት ሊጣልባቸው የሚቻሉ በርካታ ባንኮች አሉ። ስለዚህ ገበያው ላይ ያሉትን ነገሮች ተመልክተው ዜጎች በሐቅ የሰሩትን ገንዘብ በሐቅ ማስቀመጥ መቻል አለባቸው። ከዚህ በላይ ራሳቸውን ብቻ ሳይሆን ሀገራቸውንና ህዝባቸውን መጉዳት እንደሌለባቸው መታወቅ መቻል አለበት። ስለዚህ አንደኛ እኔ መፍትሄ ነው የምለው መንግስት ሊታመን የሚችልበትን መዋቅራዊ አሰራር ማስፋት መቻል አለበት። ሁለተኛው ዜጎች ደግሞ ያሉትን ነገሮች እየገመገሙ አማራጮችን እየተጠቀሙ ያላቸውን ነገር ወደ ባንክ ይዘው መሄድ መቻል አለባቸው ነው የምለው። ከዛ በተጨማሪ ግን አሁንም መንግስት ቀዳዳዎችን ለመድፈን በየአጋጣሚው ለሙሰኞች ወይም ደግሞ እንግዲህ ያው የጎንዮሽ አሰራሮች ይኖራሉ። ባንኮች ውስጥም ተቀምጠው ራሱ ጠቅላይ ሚኒስትሩም ተናግሮታል። ባንኮች ራሳቸው ለህገወጥ ስራ በር እንዳይከፍቱ የቁጥጥር ስርዓቱን ተቆጣጣሪዎቹን ጭምር የሚቆጣጠር አካል እንደሚያስፈልግ ነው የሚሰማኝ። ምክንያቱም ብዙ ጊዜ ቁጥጥር ይባላል፣ የሚቆጣጠረው አካል ራሱ ሌላ ተቆጣጣሪ የሚያስፈልገው ሆኖ ይመጣል። ስለዚህ መንግስት እርስ በእርስ ክሮስ ቼክ የሚደረግበትን መዋቅር መዘርጋት መቻል አለበት። በጣም ፈጣን መሆን መቻል አለበት። ታስክ ፎርስ አቋቁሞ በእያንዳንዱ ቀን ብር የመመንዘር ወይም ደግሞ ብር የመቀየር ሂደት ውስጥ የሚያጋጥሙ የየዕለቱ ችግሮችን በየዕለቱ እየመከሩ የሚፈቱ ፈጣን የሆኑ እንትኖችን ቡድኖችን ማዋቀር መቻል አለበት። አለበለዚያ ይሄ ራሱ ለውጥ ያመጣል የተባለው ነገር በኋላ የችግር መንስኤ እንዳይሆን ጥንቃቄ ያስፈልጓል መሰለኝ። ወንድማገኝ እንግዲህ ማጠቃለያ ሐሳብ ነው። ምናልባት ለሶስት ወር የሚቆየው የገንዘብ ልውውጥ በመጀመሪያዎቹ አንድ ወር ላይ ትልልቅ ገንዘብ ያላቸው በቶሎ ገንዘቡን ልውውጥ እንዲያደርጉ ነው እንግዲህ በፕሮግራም ደረጃ የተያዘው። የኢትዮጵያ ንግድ ባንክ ፕሬዚዳንት አንድ ወር በቂ ነው ብለው ነበር። ነገር ግን በጠቅላይ ሚኒስትሩ መልስ የተሰጠ ይመስለኛል ሶስት ወር መሰጠቱ ትክክለኛ እንደሆነ ገልጿል። ባንኮች ይህን እንግዲህ ልውውጥ የተለያየ ዘመናዊ አሰራርን ተጠቅመው ካለው የባንክ ቁጥር ይህንን ለውጥ የሚያደርጉ ባንኮችም የሰው ኃይላቸውን ጭምር በፍጥነትና በተቀመጠው የጊዜ ገደብ ለውጡን ተግባራዊ ማድረግ ይገባቸዋል ማለት ነው። ከሶስት ወር በኋላ አሮጌው ገንዘብ ወረቀት ይሆናል ማለት ነው። እንግዲህ እንደሚገምተውም በተለይ ትልልቅ ህገወጥ የፖለቲካ ኃይሎች በዚህ በአሮጌው ገንዘብ በከፍተኛ ደረጃ ክምችት አላቸው የሚባሉት መጥተው የሚለውጡበት እድል ከሌለ ከሶስት ወር በኋላ ወረቀት የመሆን እድሉ ሰፊ እንደሆነ ከወዲሁ መገመት የሚቻል ይመስለኛል። ወንድማገኝ የማጠቃለያ ሀሳብ ካለ ሳይ ምንድን ነው? ይሄ እንግዲህ አዲሱ ብር ኖት ተግባራዊ መሆን ከጀመረ በኋላ ለሶስት ወር ጊዜ ገደብ ተቀምጧል። መንግስት በተለይ የፋይናንሻል ባለሙያዎች፣ ኢኮኖሚስቶች፣ ሌሎችን ግብረ ኃይል በማቋቋም በየቀኑ ግንዛቤ መፍጠር ስራ መሰራት አለበት። በላባቸው ጥረው ግረው ያፈሩ ባለሀብቶች ይኖራሉ። እንግዲህ እንደሚታወቀው አሁን በወጣው አዋጅ 200,000 በየቀኑ ማውጣት እንደሚቻል ይታወቃል። በግለሰብ ደረጃ በካምፓኒ በድርጅት ከሆነ ደግሞ እስከ 300,000 ይፈቀዳል። 1.5 ሚሊዮን ደግሞ በቤት ማስቀመጥ ይቻላል ተብሏል። ስለዚህ
ቤት የተቀመጠ ገንዘብ ያለው ሰው ወደ ባንክ መውሰዱ ብዙ ጠቀሜታ አለው። የአገር ኢኮኖሚንም ባንኩ ገንዘቡን በህጋዊ መንገድ እንዲዘዋወር በማድረግ ራሱን የቻለ ጥቅም አለው። እንደገና ባንክ አስቀማጩ ስቲል የተቀየረ ነገር ያለ አይመስለኝም። ኢትዮጵያ ባንክ ስታስቀምጥ ወለዳል እንደ ውጭ ሀገር አለ። ብር ስታስቀምጥ በየአመቱ ባስቀመጥከው ብር ልክ ይወልድልሃል። ስለዚህ መንግስትም ይጠቀማል፣ አንተም ትጠቀማል። ወደ ባንክ ማውጣት ራስንም ሀገርንም ይጠቅማል በተዘዋዋሪ። ስለዚህ እኔ መንግስት አሁን የሚመለከታቸው አካላት በጣም የተጠናና ሰፊ ስራ መስራት አለባቸው። በየቀኑ በቤት ውስጥ የተከማቸ ገንዘብ ወደ ባንክ እንዲመጣ ቅስቀሳ የማድረግ ምናልባት ከግብር ጋር ተያይዞ ይመጣብናል ብለው እዳም የሚያስቡ ሰዎች ካሉ እነሱን በሚገባቸው ቋንቋ ማስረዳት ያስፈልጋል። እንደሚያስቀምጡት ግብር መክፈልም ለራስ ጥቅም መንግስት ለሚፈጽማቸው ህዝባዊ አገልግሎቶች የሚውሉ እንደሆነ ማስረዳት ተገቢ ነው። ግብር መክፈል ማለት መዘረፍም ማለት አይደለም። ለራስ ጥቅም መንግስት ለመንግስት የምታዋጣው ገንዘብ ማለት ነው። በዚህ ደረጃ ማህበረሰቡ እንዲያስብ እንግዲህ የግንዛቤ የማስፋቱ የማነቃቃቱ ስራ በተደራጀ በተቀላጠፈ መንገድ መቀጠል አለበት ብዬ አስባለሁ። እንግዲህ ቤት ማስቀመጡን በራሱ ቅድም ያልከው ምናልባት እሳት አደጋ ቢነሳ አንድ ሰው 10 ሚሊዮን 5 ሚሊዮን ቤቱ አስቀምጦ ቤቱ ቢቃጠል ብርም አብሮ ተቃጠለ ማለት ነው። ስለዚህ ባንክ ማስቀመጡ ለገንዘብ ዝውውሩ ጤናማነትም ጥቅም አለው፣ በራስም ጥቅም አለው። ኢትዮጵያ ውስጥ ደግሞ ቅድም እንዳልኩት ብታስቀምጠው ብር ይወልድልሃል። በየአመቱ የምታስቀምጠው ገንዘብ ልክ እየጨመረልህ ነው የሚመጣው እና ጥቅሙ ዘርፈ ብዙ ነው። ይህንን መንግስት ያወጣውን ህግ ተግባራዊ በማድረግ እያንዳንዱ ዜጋ ከኔ ምን ይጠበቃል የሚለውን ጥያቄ የመመለስ መቻል አለበት። ተባባሪ አጋዥ ሆኖ መቆም አለበት ብዬ አስባለሁ። ጥቅሙ የጋራ ነው፣ የሀገር ነው። ይህንን ማለት የሚችል አመሰግናለሁ። እንግዲህ ዝግጅታችንን በዚሁ እናበቃለን። ዕለታዊ ፕሮግራማችንን ስትከታተሉ የነበራችሁ ሁሉ ለአብሮነታችሁ ምስጋናችን ከልብ ነው። ከለንደን ወንድም አገኝጋሹ፣ ከቨርጂኒያ ጴጥሮስ መስፍን፣ ከዚህ ከዋሽንግተን ዲሲ መሳይ መኮንን አብረናችሁ ቆይተናል። ነገ በተመሳሳይ ዕለታዊ ፕሮግራም እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን። ኢሳት በኢትዮጵያውያን ድጋፍ አመታትን ተሻግሯል። እነሆ ዛሬም የእርሱን ድጋፍ ይሻል። ከሚያደርጉት የገንዘብ ድጋፍ ባሻገር አሮጌ መኪናውን ለኢሳት በመስጠት ድጋፍ ማድረግ ይችላሉ። እንዴት ለሚለው ጥያቄዎ 844-220-3728 ብለው ቢደውሉ በፈለጉት ቀንና ሰዓት መኪናውን ለኢሳት ከሚረከበው ድርጅት ምላሽ ያገኛሉ። እርሶ ብቻ አሮጌ መኪናውን ዶኔት በማድረግ የኢሳት ቤተሰብ ይሁን።